የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢዎች ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን ናችሁ ተመልካቾቻችን ሳምንታችንን ተጠብቀን ይሆ መተናል። ሰላም ሰላም ትጂ እንደምን አለሽ? አለን ሳይመን እንዴት ናንተ? አለን አለን ተዘጋጅቷል ሁሉም ነገር? ሁሉም ዝግጁ። ወሬዎች አሉ እንግዳ አለ ሁሉም አለ። እንግዳም አለ እንግዳችን እንደውም በአይነቱ ለየት ያለ ነው። ለየት ያለ ነው። ከዚህ ከኢቢኤስ ነው ቆንጠር አድርገን ካሉን እንደ ተጠበቀው ደግሞ የሳምንት ወሬዎችም አሉን። እኛም እንግዲህ ካፍታ ቆይታ በኋላ ከወሬያችን ጋር እንመጣለን ተጠብቁን። ወደ እለቱ የመጀመሪያው ወሬ መተናል ቲጃንቺ ጋር ያለው እኔ ጋር ያለው ባለፈው ሳምንት በተለያየ ማህበራዊ ድረገጾች ላይ ስለ አንጋፋው ድምጻዊ የክብር ዶክተር አርቲስት ማሪቱ ለቀሰ በሰፊው እየተወራ ነበር። ወሬው ምንድነው? በተለያየ ፌስቡክ ላይ ነበር የተጻፈው። ምንድነው ወሬው? አማት ሆስፒታል በጠናት አማተኝታለችና እንደጠይቋት እንደስረዷት የሚል አይነት መረጃ በተለያየ ፌስቡኮች ላይ ሲሰራጭ ነበር። እኛም ሰሞኑን እንግዲህ ማሪቱን ለማግኘት ሞክረን ነበር እና ትክክለኛውን ያለውን እውነታ ለተመልካቾቻችን ማቅረብ ስለምንፈልግ ነው። ትክክል ነው ዲጂ። ከዛ ውጪ ደግሞ ማሪቱ እንግዲህ ዲሲ አካባቢ ስኖር እንግዲህ ሶሻል ሚዲያ ላይ እንዳየ ነው ጠያቂላትም ብቻነች ያለችው የሚል አይነት ብዙ ነገሮች ሰምተናል። እኔና አንቺ እንደምናውቀው ደግሞ ይሄ ትክክል አይደለም ብለን ነው የምናምነው። የዲሲ ህብረተሰብ ዲሲ ያለ ህብረተሰብ በተለይ የተወሰኑ አርቲስቶች አሉ። ከዛ ውጪ ግን ሁሉም ማሪቱን ሁሌም ቢሆን በየሄደችበት እንዳከበራት በምትሰራበት ሰዓት ላይ የሚገባትን ነገር እየተደረገላት እንዳለ ከዛም ውጪ ደግሞ የምትኖርበት ቤትም እንዲሁም ደግሞ አንዳንድ ለሷ የሚያስፈልጉ ነገሮች እንግዲህ አሜሪካ መንግስት ሰፖርት እንደሚያደርጋት መታመሟ እውነት ነው። የሃሙ ጠጠር የተባለ በሽታ ነው የታመመችው። የሃሙ ጠጠር በጣም ብዙ ሰዎች ላይ የሚከሰት በሽታ ነው። ህክምና አለው። በተለይ አሜሪካን ሀገር ውስጥ ህክምናው በጣም ይቀላል። ኢትዮጵያ ውስጥ ብዙ ሰዎች የምናቃቸው ሰዎች ይህን ነገር አድርገዋል። ኢትዮጵያ ውስጥም ህክምናው በጣም በቀላሉ ይሰጣል። ግን እዚህ ሀገር ደግሞ በተለይ ምንም አይነት ሰርጀሪ ሳታደርግ ነው ጠጠሩ እንዲወጣላት የተደረገው። በአፍ በሚገባ መሳሪያ ጠጠሩ እንዳለ እንዲወጣ እንደዛ ነው የተደረገው። እና አሟታል። መታመሟን እውነት ነው። ግን ህመሙ ፌስቡክ ላይ እንደተጻፈው ያን ያህል በጣም የሚያሰጋና በጣም ለህይወትን ለአደጋ የሚሰጥ አይደለም። ተሽሏታል። አሁን በጣም ተሽሏታል። በቅርቡ ወደ ቤቷ ትገባለች። ከዛ በተጨማሪ ግን ሳይመን እንዳለው እርዳታ ያስፈልጋታል ወይንም ሰዎች ሊጠይቋት ይገባል፣ ብቸኛ ነች የሚል ነገር የተወራው በሙሉ ሙሉ ለሙሉ ሐሰት ነው። ማሪቱ እንግዲህ እኛ እስከምናውቀው ማህበራዊ ግንኙነቷ ላይ በጣም ጠንካራ ይሆን ግንኙነት አላት። ከብዙ አርቲስቶች ጋር መወደድ አላት። እድለኛ ነች። እሷን በጣም መወደድ የሚገባት የተከበረች አርቲስት ነች። ብዙ መድረኮች ሲዘጋጁ እሷ እንድትሰራ ይደረጋል። እሷ በተገኘችበት ቦታ ሁሉ በክብር ነው ሰው ቆሞ። እኔ በጣም ካላጋነንኩት ከአስር በላይ መድረኮች ላይ ተገኝቻለሁ እሷ ያለችበት እና ማንም ምንም መጣ ልክ ማሪቱ ስትመጣ ህዝቡ ነው ብድግ የሚለው። በጣም የምትከበረው እዚህ ዋሽንግተን ዲሲ አካባቢ በጣም ነው የምትከበረው። ኦፍኮርስ መከበርም ይገባታል። ደህና ነች ማርዬ። እንግዲህ አሁን ወጥታ መስራት አትችልም። አሁን መስራት አትችልም እንዳልነው አንዳንድ የሚረዳት የአሜሪካን መንግስት ሲሆን እንዲሁም የሚረዳት አካላት ሊኖሩ ይችላሉ በተወሰነ መልኩ። ይህ ማለት ማሪቱ ምንም እርዳታ አትፈልግም ማለት አይደለም። አሜሪካን ሀገር ሆኖ የማይሰራ ሰው በእድሜ ከፍ ያለ ሰው ሁሌም ቢሆን እርዳታ ያስፈልገዋል። እንደ ማሪቱ ያለ ደግሞ የምንወዳት አርቲስት ሰፖርት የምታደርጓት የምትረዷት ከሆነ እሰየው ነው። ግን አሁን ትንሽ እኛንም እንድናወራ ይኖር እንድናወራ ያደረግን ምንድን ነው ሚዲያ ላይ የሚወራው ነገር፣ ሶሻል ሚዲያ ላይ ስፔሻል የሚወራው ነገር ጠያቂ አታ ብቻዋ እንዳለች እባካችሁ የሚያየት የለም። በዛ ላይ ኦፕሬሽን አድርጋ ብዙ ነገር ነው የሚወራው። ትክክለኛ የሆነ ኢንፎርሜሽን ይዘን ብንወጣ ጥሩ ነው። ስፔሻል የከሌ ታመመ ከሌ ሞተ የምንልበት ሰዓት ላይ የማሪቱ በጣም የምናከብራት አርቲስት ነች። ብዙዎቹ ሰዎች ሊጨነቁ ይችላሉ ኢትዮጵያ ያሉ እና የምንናገረው ነገር ምንድን ነው ብዙ ሰዎች የሃሙ ጠጠር ይወጣላቸዋል፣ ብዙ እናቶቻችን ይወጣላቸዋል። ይህ ደግሞ በስነስርዓት ከወጣ ወይም የከፋ ደረጃ ካልደረሰ
የሚያሰጋ ነገር አይደለም። ይሄው ነው እሷን ጨርሶ የማራት ምን ወዳት አርቲስት የክብር ዶክተር ማሪቱ ለገሰን እንግዲህ ይሄን የመጀመሪያ ወሬ ካፍታ ቆይታ በኋላ ከሁለተኛ ወሬ ጋር እንመጣለን። እሺ ሁለተኛው ወሬ ሳይመን ጋር ነው። ሳይመን እንግዲህ የሚያቀርብልን ወሬ አንዲት አሜሪካዊት የአፍሪካ ወይንም የኢትዮጵያ ንጉስ አግብታ ለእልት ሆነች ይላል። የሚገርም ነው ኢትዮጵያ ውስጥ ጀመር ንጉስ አለው ያሁን ምንድነው ጉዱ? ያሁን አይደለም ቲጂ ያው አሜሪካዊቷ የ33 አመት ወጣት ኢትዮጵያውን ልዑል አግብታ እሷ ለእልት ሆነለች ሚል ወሬ እንግዲህ ኒውስ ነው። በብዙ ሚዲያዎች ላይ ኒውዮርክ ታይምስን፣ ዴይሊ ሜል ብዙ ሚዲያዎችን ያጫነቀ ወሬ ነበር ባሳለፍነው ሳምንት። ኢትዮጵያው እንግዲህ የቀዳማዊ ኃይለ ሥላሴ የልጅ ነው የልጅ ግሬት ግራንድሰን ነው። ዋው ኦኬ። አዎ ዮኤል መኮንን ይባላል። እንግዲህ ዮኤል መኮንን የልጅ ቢሆንም ግሬት ግራንድሰን ቢሆንም ስቲል ልዑል ነው የሚባለው ማለት ነው። የንጉሳን ቤተሰብ አጠራር ኦፍ ኮርስ ነው። እና እንግዲህ ይሄ ልጅ ጣሊያን ሀገር ነው የሚኖረው፣ ጣሊያን የተወለደው። ከዛም ጣሊያን ሀገር ከተማረ ረጅም ጊዜ ቆየ በኋላ ወደ አሜሪካ ይመጣል። አሜሪካ ሲመጣ አንድ አሜሪካዊት ልጅ ያገኛል። እና በጣም ያስገረመው ነገር ምንድነው? ቲፒካል አበሻ እንደው እንትን ጣሊያን ቢወለድም ቲፒካል አበሻ ያስባለው አጠባበሱ ነው። ልጅቷን የጠበሰበት እንዴ ንገረኝ እስቲ። ክለብ ነው እዚህ እንግዲህ ነው አካባቢ ዋሽንግተን ዲሲ ክለብ ነው የተገናኙት። ቁጭ ብላለች፣ ቆንጆ ዘንከት ያለች ልጅ ነች። እንግዲህ አሜሪካ ነች፣ ሞዴል ትመስያለሽ እናትዬ አይነት ነገር በእንግሊዘኛ ግን ማለት ነው። እና ሚዲያዎች በጣም በሚገርም ሁኔታ ሲያወሩት የነበረው ሞዴል ትመስያለሽ ብሎ ነው መጀመሪያ የቀረባት ሲተዋወቁ ማለት ነው። እንግዲህ እንዲህ ከተዋወቁ በኋላ 12 አመት እንደዚሁ በጓደኝነት ቆይተዋል። ጣሊያን ቢኖር እሱ አሜሪካ ብትሆንም ሎንግ ዲስታንስ ነው፣ የርቀት ፍቅር ነው ያላቸው። ከዛም ውጪ ይመጣል እዚህ እሱ። እንደገና ደግሞ አንዳንድ ሀገሮች ለትምህርት በሚሄድበት ሰዓት ለምሳሌ ወደ ፈረንሳይ ተገናኝተዋል። ያው አሜሪካን ሀገር እሷ እዚሁ ነው የምትኖረው፣ እሱም ሃርቫርድም ተምሯል እዚህ አሜሪካን ሀገር። እንግዲህ ኦባማ የተማረበት ትምህርት ቤት ነው። እንደዛ እያለ 12 ዓመት ቆይተው አሁን እንግዲህ እዚህ ሜሪላንድ ነው ጋብቻቸውን የፈጸሙት። በዚህም ምክንያት እንግዲህ የንጉሳዊ ቤተሰብ ሆነች አሜሪካዊታችን እያሉ ብዙ ሚዲያዎች ሲያቀርቡላት ነበረ። የኢትዮጵያውን እንግዲህ የንጉስ ቤተሰብ ልዑል በማግባት አሜሪካዊቷ ወጣት የ33 ዓመት ወጣት ነች፣ አሪያና አውስቲን ትባላለች። እሷም እንግዲህ ልዕልት ሆናለች እየተባለ እጅግ ሲወራላት ነበር በብዙ ሚዲያዎች ላይ። እሷ እንግዲህ ጥቁር አሜሪካዊት ነች። እዚህ ሀገር ያው ከአፍሪካ የመጡ ናቸው ቤተሰቦቿ። እንግዲህ ዮኤል መኮንን ሎየር ነው ወይም የህግ ባለሙያ ነው። ተጋብተዋል። ደስ የሚለው በተክሊል ነው ያደረጉት ጋብቻቸውን። ያህን አይቶ እንደሆነ ሚዲያዎች ተክሊል ሲያደርጉ እውነተኛ የንጉሳን ቤተሰብ እንደሆኑ ደግሞ የሚያሳይ ነው። አሪፍ፣ ደስ ይላል። ወደ ሶስተኛው ወሬ ካፍታ ቆይታ በኋላ እንሄዳለን። ወደ ሶስተኛው ወሬ ይመጣናል። ቲጃንቺ ጋር ያለው አንድ ሽልማት አለ ይያልሽ ነው። አፍሪማ ያው እንግዲህ በየአመቱ የሚካሄድ ዝግጅት ነው። በዚህ አመት የ2017 የአፍሪማ የሙዚቃ አዋርድ ውድድርም የሚዘጋጀው በናይጄሪያ ነው። እንግዲህ በዚህ ዝግጅት ላይ አንድ ወር ነው የቀረው እንግዲህ ዝግጅቱ ሊካሄድ። በዚህ ዝግጅት ላይ ከዚህ በፊትም የተለያዩ ኢትዮጵያን አርቲስቶችም ሲሳተፉ ቆይተዋል። በአሁኑም አው ያሸነፉም አሉ። አሁንም እንግዲህ ሶስት አርቲስቶች ተወዳዳሪ ናቸው። ማን ማን ናቸው? ወይኗ ወንደሰን እንግዲህ እዚህ አሜሪካን ሀገር የምትኖር የኢትዮጵያን ሙዚቃ አልፋም በኢንተርናሽናል ደረጃ ስኬታማ ናቸው ብለን ከምንጠራቸው ሰዎች አርቲስቶች ውስጥ አንዷ የሆነች ድምጻዊት ነች። ወይናይ ባይ ዘ ዌይ ግራሚ ራሱ እጩ ነበረች። አሜሪካን ሀገር ግራሚ አዋርድ እጩ ነች። እዛ ደረጃ የደረሰች ነች። እና ወይና ወንደሰን በምርጥ ሴት የምስራቅ አፍሪካ ድምጻዊነቷ ናምኒ ነች፣ ተወዳዳሪ ነች። እንዲሁም ደግሞ ሀመልማል አባተ ቤስት አፍሪካን ትራዲሽናል በሚል ካታጎሪ ውስጥ እጩ ሆናለች። ክብሮም ብርሃኔ ቤስት አፍሪካን ትራዲሽናል በወንድ እጩ ሆኖ ቀርበዋል ማለት ነው። እነዚህ ሶስት አርቲስቶች ወይና ወንደሰን፣ ሀመልማል አባተ እና ክብሮም ብርሃኔ በአፍሪማ አዋርድ ዝግጅት ላይ በ2017 በናይጄሪያ ከአንድ ወር በኋላ ለውድድር ይቀርባሉ። እኛ እንግዲህ ኢትዮጵያኖች ሁላችንም በያለንበት ቦታ ላይ ሆነን ለእነዚህ ድምፃውያኖች ድምፃችንን በመስጠት ለውድድሩ ውጤታማ እንዲሆኑ አስተዋጽኦ ማድረግ ይገባናል። አሁን እንግዲህ ቲጂ እንግዲህ እኛ ኢትዮጵያውያን ደስ የሚለው በብዛት እስካሁን ድረስ እንዳየነው ስፔሻሊ ፒፕል ቾይዝ የሚባሉ አዋርዶች ላይ ሰው የሚመርጣቸው ላይ በመምረጥ እንታወቃለን። ለሀገራችን ልጆች እንግዲህ ሁላችሁም እንድትሄዱ ለወይና ወንደሰን፣ ለሀመልማል አባተ እና ክብሮም ብርሃኔ ሁላችንም ቮት እንድናደርግ እንድንመርጥላቸው እንጠይቃለን። ከአራተኛው ወሬ ጋር ከትንሽ ቆይታ በኋላ እንመጣለን። እሺ ወደ መጨረሻው ወሬ ደርሰናል። ሳይመን አንተ ጋር ነው።
የመጨረሻው ወሬ ቲጂ ከዚህ ቀደም አውርተንበት ነበር ላምባዲና የተሰኘ ፊልም አዚያ አሜሪካን ሀገር ረጅም ጊዜ በቆየ ወጣት ልጅ የተሰራ ፊልም አለ ብለን እኛም ደሞ ሄደን እስቲ ምን እንደይመስላይ ተናገራለን ብለን ነበር እንዳጋጣሚ እኔ ሄጂ ተገኝቼ ነበር ፊልሙን ማይቻለው ጥሩ ፊልም ነው ጥሩ ፊልም ነው ልጅ የመጀመሪያ ፊልሙ ነው እንግዲህ እንደ መጀመሪያ ፊልሙ ጥሩ አርጎ ሰርቶታል ብዬ ነው የኔን ማስተያየት የምናገረው እንግዲህ ትንሽ ገረም ያለኝ ነገር ልንገርሽ ፊልሙ ባይ ዘ ዌይ አሜሪካን ሀገር ብዙ ፊልሞች መጥተው ብዙ ተመልካች ያገኙ ይባላል ቲያትር ነው በዛ ያለ ሰው የሚያገኘው ባለፈው 3 ማዘንን ስናሳይ በጣም ብዙ ሰው ገብቶ ነበር ካደራሹ ማቆየ የተመለሰ ሰው ሁላ ነበር ነው የተባለው ይሄ ግን ከዛም ከፍ ያለ አዳራሽ ተከራይቶ ነው የሰራው የነበረው ትክክለኛ ሲኒማ ቤት አዳራሽ ነው ሙሉ ነበር ሞልቶም ሰዎች ተመልሰው ነበር እና ለኔ ለምን የሚል ጥያቄ ፈጠረብኝ ማን እንደነስካውን ይለም እንዴት ፕሮሞት ቢያረጉት ነው ብዬ ነበር በብዛት አሜሪካን ሀገር እንግዲህ የኢትዮጵያ ፊልም ሲታይ የሚመጣ ተመልካች አለ ሁሌ ፊልም የሚያይ ማለት ነው አሁን የመጣው ተመልካች ሌላ ተመልካች ነው ምን አይነት ተመልካች ፈርስት ጀነሬሽን ኢትዮጵያን ይባላል ፈርስት ጀነሬሽን እዚህ ሀገር የተወለዱ ወይም በጻነታቸው የመጡ ልጆች በብዛት ሌላ ፊልም ላይ የማይመጡ እንዳለ ግልብጥ ብሎ ነው የመጡት እና በጣም ሰርፕራይዝ ነው ያደረገኝ ምክንያቱም ፊልሙ ልጁም እንግዲህ በ6 አመቱ አካባቢ ነው እዚህ ሀገር የመጣው እዚህ ሀገር ነው ያደገው የ34 አመት ልጅ ነው ፈርስት ጀነሬሽን ልንለው እንችላለን እሱም እንግዲህ እዚህ ባይወለድም ማለት ነው እና በዛም ምክንያት ነው ብዙ ሰዎች መጥተዋል ከዛም ውጪ ሌሎችም ኢትዮጵያ መጥተዋል ሞልቶ ተመልሷል ሁለቴ ነበር የታየው ጥሩ ነው እንደ መጀመሪያ ፊልም ጥሩ ነው እንደውም አንዳንድ ነገሮች ስለ ፊልሙ አውርቼው ነበር የፊልሙንም ባለቤት መሳይ ይባላል እስቲ እሱን አይተን እንመለስ የላምባዲና ፊልም ዳይሬክተር and tension part አለው በፊልሙ ላይ ኦኬ ፕሮዲዩሰር ያረኩት አያ ፕሮዲዩሰር ያረኩት እኔ ነኝ እዚ በጣም የሚገርም ነገር ነው ያየነው ዛሬ እጅግ በጣም ብዙ ሰው ነው የመጣው ዛሬ ለምን ነው ሁላ ሲያገኘው ፕሮሞሽን በደም ሰርታቸው ላይስ እንዴት ነው ነው ከአንድ ወር በፊት ነው ፕላኑን ራሱን የጀመር ነው ግን ብዙ ሰው ትሬይለር ሮም እናመን ስላየው አንደኛ ነገር ደግሞ አይ ቲንክ ዴሞግራፊኩም ትንሽ you know ናናበሾች የሚመጣሉ the second generation ethiopians የሚመጣሉ እንደገና ደግሞ the older generationም ስለሚመጡ three of the different demographics ሲመጣ ትንሽ ክራውድ ይበዛልና ያው ትላንትናም ዛሬም it's maximum capacity ነው promotion እና ሌላውንም አንዳንድ ነገር social media ላይ ፓሳብ አንድ አብረን ነው ፊልሙን አይተዋል ፊልም አይቻለሁ እንዴት ነው እንደመጀመሪያ ፊልሙ ተሳክቶለታል ጓደኛዬ ብለ ታስባለህ በጣም ነው ተሳካለት ላይክ በሄርንበት ከተማውሉ ለማሳየት ሰው በጣም ነው የወደደው በጣም ብዙ ሰው ነው መጥቶ ሰፖርት ያደረገው እና በጣም ትልቅ ተርናውት ነበር እና በጣም ሰክሰስፉል ነው ብዙ ነገር ወደዋል ፊልሙ ታሪኩ በጣም ጥሩ ነው ያው ከብዙ ሰዎች ጋር ሪሌት ያደርጋል ከትንሹ ከትልቁ ጋር እና በጣም ጥሩ ነው ወደነዋል ፊልሙን ራሱ ለምን ላምባዲና አልከው ላምባዲና ሁለት ምክንያት ነው አንደኛ የእንትኑ ላምባዲና ማለት እንደ ፋኖስ ነገር ነው አይደል ፋኖስ ወይም ኩራዝ ነገር ነው ላይክ እንደዛ ነው እና የፊልሙን ታሪክ ይገልጻዋል ምክንያቱም the story of የላምባዲና ያባትና ልጅ ሊያያሉ እና ፊልሙ የልጁን ታሪክ ነው የሚከተለው እና ልጁ በብዙ dark situations ውስጥ ያልፋል እና ያው so አንዳንድ ጊዜ እንደዚህ በጨለማው ስታልፍ ላምባዲና ፀሐይም ባይኖርም ላምባዲና ይኖራል ብርሃን ይሆናል እና so meaning like you know but I'm fitting you know the story ሁለተኛ ደግሞ የኛ ሐሳብ ፊልሙ ለ just ለኢትዮጵያን ብቻ ሳይሆን ለውጭ ሀገር ሰዎችም እንዲታይ ነበር የፈለግነው ለናን ኢትዮጵያን ስለሆኑ ሰዎች እና ታይትሉ በጣም አማርኛ ከሆነ pronounce ለማድረግ ስለሚያስቸግራቸው አበሻ ላልሆኑ ሰዎች አንድ ታይትል ፈልገን ነበር ትንሽ easy enough ለናን ኢትዮጵያን pronounce የሚያደርጉት እና like ላምባዲና ክሊክ አረጋለን ያው ፋኖስም ለነነው ፈልገን ነበር ግን እንትን ካረግነው በኋላ ከሰራነው በኋላ ሌላ ፊልም ላምባዲና ተብሎ እንደተሰራ ሰማን ግን እዚህ ኦልሬዲ ፌስቲቫል ውስጥ ምናምን ገብቶ ነበር ከዛ ወደ ኢትዮጵያ ስንሄድ ግን ስሙ ይለወጣል ጉዞ በላምባዲና ነው የሚባለው ኢትዮጵያ ሲሆን አሁን ሌላ ስላ ፊልም ስላለ ያው እነሱንም ማክበር አለብን እና December no is the Ethiopia release ማረግም እናስበ አሁን ከዚህ በኋላ ቀጥታ ዩሮፕ እንሄድና ወደ ኢትዮጵያ ነው የምንሄደው ፊልሙን እዛ ለማሳየት አንቺ አንዱ አክትረስ ነሽ ፊልሙ ላይ እንዳየሽ በጣም ጥሩ ነው የተወንሻለሽ thank you ስትጽፈው እሱ አንነበር ማየው like story like አንደኛው character እንትን ስለው እና እንትኑ ስክሪፕቱን ሰጠኋት you know just ambivalent just as a feedback እንግዲህ መሳይ እንደነገረን ያለው አባሲ ነው ምን ተሰማሽ ነው ስለላይ? I was very touched. Masai is a good man.
And I mean, it's always nice when you have help from the community, so it's nice. Yeah, hulunum nagar, you know, cameraman, sound, directing, producing, post-production and dalan in isarot. Tilik production. Yeah. Entunu message untenno. Every scene yesarano, but then prepared argan yesarano. You know, every location Ethiopia rasu, you know, heje, aiche, but you know, indalib blocked argan yesarano. Slazi chalal. አሪፍ ነበር ቆንጆ ነው እንግዲህ መጀመሪያ ስራ ነው በርታ ማለት ነው በርታ ነው የሚባለው ጥሩ ነው በዛ ላይ ኦዲየንሱን በዚህ መልኩ ማግኘት ይችላል እንግዲህ በብዛት ሳሲማዳኒ የፊልም ስትሰሪ ታርጌቱንም ታያለሽ ታርጌቴ ማን ነው የሚለው ነገር ማለት ነው ታርጌቱን ያወቀ ይመስለኛል በዛ መሰረተው ብዙ ተመልካቾች አግኝቷል ትንሽ አጣውት ብዙ የዚህ ሀገር አርቲስቶች ፊልም ሲመጣ የሚመጡ አርቲስቶች አሉ በዚህ ያለ እነሱን አላየኝም በብዛት አዲስ ሰው ነው ግን ከዚህ ሀገር ያለው እንግዲህ እሱም እዚህ ሀገር በማደጉና አካባቢ መደም ስለሚያቅ በዛ ኮኔክሽን ተጠቅሞ በጣም ብዙ ሰው መጥቷል ብዙ ሰው መጥቷል ታርጌቱንም ማቋል ምንሽ ያን ነው አላማ አለው ወደ ፊልሙ ኔትፍሊክስ ላይ ለማድረግ አንድ 3 አዋርዶችን አግኝቷል ከዚህም በኋላ ሌላም ስራ ይሰራ እንደሆነ እንግዲህ እንደነገረን ነው ጉድላክ ነው ምንለው በርታ በርታ ጠንክር ነው ምንለው መሳይ አሪፍ ነው እንግዲህ ከቆይታ በኋላ ደግሞ የሳምንቱ እንግዳችን ፕሮግራም ይከተላል አብራችሁን ሁኑ የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም ያገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል ይችላሉ ሮኩ ቲቪ ከሌሎች ባቃቢዎች ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን እሺ አድማጮቻችን በመከታተል ላይ የምትገኙት ከኤፍኤም አዲስ 97.1 የአፍሪካ ጃዝ መንደር ፕሮግራማችንን ነበር እንግዲህ አብራችሁን ስለቆያችሁ እናመሰግናለን ፕሮግራሙን ሳስተናግዳችሁ የቆየሁት ትግስት አስፋው ነበር አሁን ቀጣዩ የዘፈን ምርጫ ፕሮግራም ነው አዘጋጁ አበበ ፈለቀ ከፊት ለፊት ይታየኛል ወደሱ እናመራለን ሰላም ጤና ይስጥልን እንደምንራችኋል ይህ ከኤፍኤም አዲስ 97.1 የተጋጀ የሚቀርብላችሁ የዘፈን ምርጫ ዝግጅታችን ነው እንግዲህ በዛሬው ዝግጅታችንም እንደተለመደው የተለያዩ ሙዚቃዎችን አሰናርተን እንጠብቃችኋለን ለወዳጅ ዘመድ ጓደኞቻችሁ ምርጫዎቻችሁን ታቀርባላችሁ እንግዲህ በፕሮግራሙ አዘጋጅ በፈለቀ ከቴክኒክ ባለሙያ ትርሴትና በለጥሻቸው ለስላሴ ጋር በጋራ በመሆን አብራችሁ እንድትቆዩ እንጋብዛለን ወደ መጨመሪያው ዜማ ስናመራ ሳይመንና ቲጂ በመቃበል የሚያዜሙት እንጫወት የተሰኘው ዜማ ይቀርብላችኋል አብራችሁ ቆዩ አኔ ወደ በትዝታ መለስ አረግና አረ እንመራ አድማጮቻችን ሰ አለ ገባ ተመልካች ነው አድማጭ ይሄ ዘፈን እኔ በእውነት ሁላች ቲጂ ልክስ ሰሚ እንዴ ነው ላይክ አሁን ተመልካቾቻችን ሰጣዩ ልብ ትረታችን በየጊዜው ምን ሰማው አቤ የሚያዘጋጀው የዘፈን ምርጫ ነበር ሳይመን ደሞ ዘፈኑን ያቀዋል ድንገት ሳላስበው በበርሻለፍ ያቺ ወረተኛ ታስጨንቀኛለች እንጭን ኮፒን ያደርገው ነገራችን እንደዚህ ነው ዘፈኑ ድምጹና ብዙዎቻችን አናቀው ግን እኛ በክላሲካሉ በጣም ዘይሃን ስለሰማን አሁን ስንሰማው ራስ ወደ ኤልያስ መልካ ነበር ይሰራው አዎ ሙዚቃን ባይ ዘ ዌይ ቺንቺን መግቢያው አለ ዘፈን መርጫ ብሎ ነበር ያዘጋጀው በነገራችን ላይ ዛሬ ተመልካቾቻችን እናቀርብላችሁ እንግዳ ሁሌ በየሳምንቱ እናንተ ጋር የሚመጣ ቢሆንም በእንቆቅልሽ ፕሮግራም ዛሬ እናቀርበው አጠቃላይ የህይወት ታሪኩን ሊናዘዝ የሚመጣ ነው ምክንያቱም አቤ እጅግ በጣም በጣም ብዙ ስራ የሰራ ሰው ነው በጣም ብዙ ነገሮች እናንተ ማታቋቸው ነገሮች አሉ ዛሬ እንግዲህ ሰፋ አርገን ምንጮት ኢንተርቪው ተደርጎ ያቀርብ አሁን ባለፈው ኢትዮጵያ ሄደ ሳይፉ ላይ ቀርበ ነበር ግን በጣም በትንሹ ነው ያወራችሁት ስለዚህ ዛሬ በሰፊው ነው የምታወራው ምትናዘዘው እንግዲህ የሚወራ ነገር ከተገኘ እንዴ እንኳን ደህና መጣህ እንኳን ደህና ቆያችሁኝ ዌልካም ሆም ነው የሚባለው እንጂ አዎ እቴ የራሱ ቤቱ ነው የራሱ አንተ ስታቆም መጣችሁ አፍካ እንዴ እናት ቀለ እኔ ሲጨርስ አንተ ሲጨርስ ነው የሚገባው 12 ላይ በኢትዮጵያ 6 ሰዓት ከቀኑ ላይ ሰዓት ገባ የምሳ ሰዓቱን ይስጥ ከዛ በኋላ ግን ደግሞ
አርቲስቶችም ታነጋገርበት ነው ሌላ ሙሳሙስ ሾው ነበር ኢንተርቪው ማድረግበት ነበርኝ አቤ ደሞ ብቻ ለምን መለሳለሁ በተስተሳሰብ በተስተሳብረ መለሰ ዛሬ ሳምንቱ በታሪክ ውስጥ ነው የሚሆነው ከመረጃ ጋር መረጃ ሁሉ ይዞ ነው የመጣው ግን አንተ ረጅም አመት ከሚዲያው ጠፍተ ነበር ከኤፍኤም 97.1 በኋላ ወደ አሜሪካ መጣ በጀርመን የሬዲዮ ጣቢያ ብዙ ሰዎች ያገኙ ነበር ግን ከዛው እጪ ለኢትዮጵያ ተመልካቾች በጣም ጠፍተ ነበር በጣም እና አሁን እንግዲህ በቅርቡ ደግሞ አንድ ሁለት አመት ሆነ ኢቢኤስ ላይ እንቆቅልሽ የሚሰኝ ፕሮግራም ጀመርክ በጣም ተወደደልህ ምክንያቱም የሚገባህ ቦታ ነበር ጁሊ አንተን የሚያክሰው ሁሉም የሚገባዋል አንተ ከዛ ይበለጠ መስራት እንደምትችል ብዙ ሰው ያውቃልና አሁን በእንቆቅልሽ ስለመጣልን እኛም ሁሉም ሰው ደስ ብሎታል አመሰግናለሁ እንቆቅልሽ እንዴት ይሄደ ነው እንቆቅልሽ ጥሩ ይሄደ ነው እንግዲህ መጀመሪያ ሲታከድ እዚህ ሀገር ያሉ ኢትዮጵያውያን የሀገራቸውን ባህል ትውፊት ምን ያህል ያውቃሉ የሚለውን ነገር ለመፈተሽ ነበር እና እንዳያችሁት ጥሩ እየሄደ ነበር እስካሁን ድረስ አሸንፎ 15 ጥያቄ የመለሰ ሰው የለም አዲስ አበባዎች ምን አሉ እዛ በቃ እዛ ያለው ሰው ታሪኩን ያቀም ለምን እዚህ አትመጡም የሚል ነገር መጣና እዛ በጣም ብዙ ዲማንድ ብዙ ሄደን ነው እንግዲህ ሁለት ሲዝን እዛ እየተሰራ ነው እስካሁን ድረስ ከአስረኛ ጥያቄ ያለፈ ብዙ ሰው አለ ግን 15 የመለሰ ሰው የለም ግን ባጣ ቃላይ ያለን ፊድባክ ምንድነው አንደኛ ሁሉም ሰው ላይ የሚችል የቤተሰብ ሾው ነው ሁለተኛ እየተማርሽ ሁሉ ቀን አይደል እኔ ራሴ እንደ አዲስ እየተማርኩበት ነው ያለሁትና በጣም ጥሩ እየሄደ ነው ሩቅ ምን ልኩ ያስፈልግም ያው አንድ ሰዎች ምለ 5 ታውን መልሰው 25 ብር ይዘው ይሄዱም አሉ ያው እኔ ምንም ማለት አንድ ሰው ደግሞ 25 ብርም ሳይዘው ይሄዱ አሉ በዘረራ አጣሉ በእናንተ የተጀመረው እንደው በእኛ ነበር ሲጀመር 2 አመት አካባቢ anyways ግን በጣም አሪፍ ፕሮግራም በጣም በጣም ጥሩ እየሄደ ነው እንግዲህ እዚህ አካባቢ ተወዳዳሪዎች ማግኘት አሜሪካ ነገር ከባድ ነው አይደል አንደኛው እሱ ነው ሁለተኛ ግን ዋናው ምክንያታችን ኢትዮጵያ ለመሄድ እንትን ያለው አንደኛ በጣም ብዙ ሰው ላይክ አሁን ባለፈው የሄድኩኝ ጊዜ ለመወዳደር 700 ሰው ነው ተመዝግቦ የተጠበቀኝ ስለዚህ ዋናው አላማችን ምንድነው ከተሳካለን ኢትዮጵያ እዚህም ይያልን ያፈራርቀልን ይቻል አላተኝ እነሱም ይቻል ይመስለኛል ይገርም ፍላጎት ነው ያለው ክፍለ ሀገርም ያሉ ሰዎች ክፍለ ሀገር ነው ይያሉን ነው አውሮፓም ላይክ ጀርመን ጣሊያን ነው ተመልካቾችም እንደዚሁ እኛስ አዲስ አበባና አሜሪካ ብቻ ነው ወይ ያ ሁነት ነው በጣም በየቦታው መሄድ ያስፈልግ ባይዘውኛ ምን እንደላለና ወይናት እንዴ አሻላችሁ እንላለን የከበረን እንቆቅልሽ ካለ እስቲ ከመግባታችን በፊት ጥያቄ ላይ በጣም የከበደ አንድ እንቆቅልሽ ጥያቄ ካለ አስተውሰን እስቲ ያው እኔ የምወደው ጥያቄ መንገድ ላይ ቁጭ ብላ ሽንኩርት ምትለጥ ምትለጥ ምንድናት መንገድ ላይ ቁጭ ብላ ሽንኩርት ምትለጥ እንዴ ምን ምንድናት ማና ሰማ ብላ ራሴ አንተ ነቻ ያው የቤት ሰራተኛ ምን መንገድ ላይ ቁጭ ብላ ሽንኩርት ምትለጥ ምንድነች የምር እንቅፋት ወይ አንተ አውራጣት ሽንኩርት እዛ ጋር እኔ በቃ ግጣም የሚያስቀኝ ከሁሉሌ ደግሞ አንተ ፕሮግራም ላይ እንደተጀመረ በተለይ ሁላችንም እንትን ምን እንለው ጸጉራና በጥራ ገበያ ምትጣ በቃ ሁሉም የተለመደ ሁሉ የተለመደ ጸጉራና በጥራ ጸጉራና በጥራ ገበያ ሱፍ ነች ዞሮ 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 መዝጊያው ጭራሮ የተለመደ ነው በጣም የተለመዱ እንቆቅልሾች በጣም ግን ጭራሽ ሚልሽ አንዳንድ እንቆቅልሾች ከዘመን ጋር አብረው የሚሄዱ ናቸውና አንዳንዶቹ ጭራሽ በድሮ ዘመን የነበሩ ስለሆነ መልሳት ታስተውሳለህ ይረሳሉ ይረሳሉ እነሱ ነው ዋናው አላማ ደግሞ እነሱን ፕሪዘርቭ ማድረግ ነው በጣም ቆንጆ ነገር ጥሩ ፕሮግራም ተወዳጅ ፕሮግራም አዎ አቤ ያረር ልጅ ነህ ሐረር አቦ በቃ ዘና አፈታ ብለን ነው ድሮ ምን ሰራ የነበረው ካቤ ጋር ሬዲዮ እሱ ሲኖር ነው ሁሉ ነገር በቃ ዘና የሚለው ሐረር እንዴ እነተኛ ያ እስቲ ስለ ሐረር እንጀምር አይደል ስለ ሐረር ስለ ልጅነት ይወት ነገር እንግዲህ ሐረር ተወለድኩት የሚያደኩትም ሐረር ሐረር ይቱ ጋር ሐረር ሸንኮር 08 ይባላል ሐረር አለፍኩባት እንጂ ድሬ ነው ምንም ማቀ 08 ልጅ ነኝ ትምርቴን ያው የሽመቤት የሚባል ኤሌመንተሪ ስኩል ሁለተኛ ምንድነው የሚባለው ሚድል ስኩል ደግሞ ራስ መኮንን እና መጨረሻ ደግሞ ሐረር ሲኒየ ሐረር ጁኒየር ትምርት ቤት የሚባል አለ ስኩል እዛ ነው የተማርኩት እንግዲህ ወደ ኪነ ጥበቡ ምናምን የገባሁት አማተር ከአማተር በፊት ሚኒ ሚዲያ ነበርና በጣም ሰባተኛ ክፍል ገና ስገባ ነው ሚኒ ሚዲያ መከባ አስራት የሚባል አስተማሪ ነበር የተወቁት ሚኒ ሚዲያ ኃላፊ እዛ ነውና ያውም በጣም ከመወደድ የተነሳ ግጥም እንኳን በወረቀት አልነበረም ሸምድጄ ነበር በቃ አንድ ሰነፍ መምህር ግዴለሽ ዳተኛ ሲጠጣ ያድርና ቀንቀን የሚተኛ ምናምን ብዬ ያ ሰል ሳሉ ብሏቸው ባቡሩ ሳሉ ብሏቸው ባቡሩ ሄደ ምናምን የሚል ግጥም ነበር ኦኬ ይዞ ግጥም ካነበብኩ በኋላ አስተማሪዎች የት ነው አበበ ማን ነው የሰከረው ይያሉ መጣ
ሲያናገሩኝላት እዚህ ለኛልና በሐረር ሚኒ ሚዲያ ውስጥ ከሚኒ ሚዲያው ባሻገር ወላጆች ቀን ላይ ሾው ሙዚቃና ብዙ ጓዜ እና ምን ሰራ ነበር ራስ መኮንን ያላችሁ ሐረር በጣም ብዙ ቲያትሮችን የመድረክ ስራዎችን ተሰሩ ነበር በዛን ሰዓት ላይ እንደ ተማሪዎች የሚገመት ስራ አልነበረም የምትሰሩት እንግዲያው በትምህርት ቤት ውስጥ ከወላጆች ቀን በተጨማሪ ተማሪዎችም ወላጆችም አካባቢ ነዋሪዎችም እየመጡ ትምህርት ቤት ያዩን ነበርና የተለያዩ ሙዚቃዎችን እንሰራለን ድራማዎችን እንሰራለን የተለያዩ መስለኞች ብቻችን እሚገርመው ነገር እንዴት እነዛን ዶክመንቶች እኔ አሁን ተማሪ ሙኝ እንዳንተ ነበርኝ ሃይ ስኩል እንደዚህ አይነት ህይወት አንተም ይኖርሃል አይደል አው ሁላችንም አማተር ክበብንም ሰጥ አንድም ቪዲዮ የለኝም በህይወቴ እንዴት አንተ እነዚህ ዶክመንቶች ሊኖሩ ይችላሉ እንግሊሽ ወዳለኝ ዶክመንቶች መሰብሰብ ነው ያቺ በጣም ይገርመው ደሞ እኮ ሳንታሶን ክሊፑን ይሰራል ላጉርስሽ ምሎ ላይ በጣም እንኪ መፋቀ አይቻልም በቃ እናታቸው አሁን ራስ መኮንን ሃይ ስኩል ነው አይደለ ራስ መኮንን መለስተኛው ለተኛ ነው 1984 ዓመተ ምህረት የዛሬ 26 ዓመት እንግዲህ ቪዲዮ ምንም እንኳን በደም ጥራት ባይኖርም ይታያችኋል አባ የትኛው እንደሆነ እዩት ተዝናኑ እዛ አብረው ሲጫወቱ የነበረው መድረክ ላይ ያሉ ጓደኞች አይተውት እንደሚደሰት ተስፋ አድርጋለሁ እያሉበት ነው ያሉት እንግዲህ ከ26 ዓመት በኋላ እስቲ ተመልክተን እንመለስ በተለያዩ አማተር ክበቦች እንደውም የመሰረት ከሁሉ አለ ከዛ በኋላ አይ ቲንክ በ 1983 ዓመተ ምህረት ይመስለኛል የሐረር ብራን የስነ ጽሁፍ ትምህርት እና የቲያትር ትምህርት ተማርን የአማተር ስልጠና ወሰድን ዘሐረር እና ብራና የሚባል የስነ ጥበባት ማዕከል መስራቹ አንተ ነህ መስራው ከስምንት ልጆች እና አብረን የመሰረት ነው አንተ መስራች እኔ ነኝ ከዛ በኋላም በ አላፊ በሊቀመንበርነትም በአባልነትም ረጅም ጊዜ ሰርቻለሁ እኛ አሁንም ያ ግሩፕ አለስካው እንደ ድሮ አርቱ ላይ ብቻ ሳይሆን አሁን ቤተሰብ ሁሉም ሰው ቤተሰብ ሆኖ እርስ በርሳችን እንተያየቃለንና በጣም ደስ የሚል ነው we had like በጣም ብዙ ስራዎች ሰራን like ሐረር ቲያትር ማሳየት በጣም ከባድ ነው ለምሳሌ ከሰዓት በኋላ ኦዲየንስ አታገኝም አዎ እና ስለዚህ most of the time እንደምናረጋው ጧት ከ9:00 ላይ እስከ 12 ምጀመረን ግሪ ኢትዮጵያ ውስጥ ተዋጣጥ ቲያትር ታየው እና ጥሩ አረጋውያንን ጦር ነበር ለካ አብርሃባታ የሚባል ያረጋውያን ማሳደሪያ ነበር እዛ ይሄደን እነሱን እናዝናና ነበር ባልማ ሚኒስቴር ውስጥ በቤዝመንት ውስጥ ያለ አዳራሽ ውስጥ በየሳምንቱ ለሐረር ህዝብ የሙዚቃ የድራማና የቲያትር ስራዎችን እናሳይ ነበር በየሳምንቱ በነጻ እና ይገርመኛል አሁን ሳስበው በየሳምንቱ እንዴት ነው አዲስ ነገር ፈጥረን ያንን ሁሉ አመት የሰራ ነው ይያስባለሁ አባይ በጣም የሚገርመው ነገር አንተ ኪነት ሚኒ ሚዲያ ነበርክ ግን የመጀመሪያ ደሞዝህን 45 ኢትዮጵያ ብር ያገኘው ቀይ መስቀል ገብተ ነው በጣም ብዙ እኮ ነው 45 45 በዛ ጊዜ እንዴት ጥሩ ነበር ምለ ከሱ 45 ብሮ እንግዲህ በሐረር ቀይ መስቀል ቅርንጫፍ ከስድስተኛ ክፍል ሆኜ ጀምሮ የመጀመሪያ ህክምና እርዳታ ስልጠና ይሰጣል እና የቀይ መስቀል ወጣት ትባያለሽ ከዛ በኋላ የመጀመሪያ እርዳታ ህክምና እርዳታዎችን በተለያዩ በአላት ላይ ለምሳሌ ቁልቢ ገብርኤል ሰው እግሩ በእግሩ የሚሄድበት በየመንገዱ ድንኳን ተክለን ሰርቪስን ሰጥ ነበር ያው እግር ማሸት ነው ስለማደረግ በጣም አድካሚ ነበር ከዛ ውጪ በአምቡላንስ ላይ መጀመሪያ ስራ የሰራሁት ፓራዳይም ነው የሚባለው ይሄ አበል 45 ብር የተከፈለኝ አምቡላንስ ሰው ሲጠራ ኢመርጀንሲ ሄዶ ያንን ሰው ህክምና ቦታ ላይ እንዲደርስ ማድረግ እስከ ምን ታረጋግታለህ አስፈላጊ ህክምና እንሰጣለን ለምሳሌ የትንፋሽ ችግር ካለበት በስነስርዓት ትንፋሽ እንዲያገኝ ቁስል ወይ ሆነ የሚደማ ነገር ካለ ደሙን የማቆም ስራ እና እንደዚህ አይነት መስራት ስልጠናዎች በሚገባው ስለማል ሰርቲፋይድ ሆነናል ከዛ ባሻገር ግን ምልሽ የሐረር ቀይ መስቀል ለምዴን ማደንቀውና ማመሰግነው በጎ ፈቃደኝነትን
ለሰው ደግ ማድረግን የተማርኩበት ቦታ ነው። አሁን ፊልሙ ላይ የሚያያችሁት ያላችሁት ላይክ ለምሳሌ ጉርስም የምትባል ቦታ ሄደን ችግኝ ተከላ ከተማ ማጽዳት ደም ኢኒሼቲቭ ስብሰባ ማድረግ በየቦታውና ወርክሾፖች እና ለምድ ልውጦችን ማድረግ እና መሳሰሉት ነገሮች አድርገናልና የገም መስቀል በያ በትልሽ ምልሽ ጥሩ ነገር ነው። አሁንም ሁሉም ሰው በያለበት በያቆም ለዛ አሁን ግን አለ ሃይ ስኩሎች ለምን እኔም ማስተውሰው ንፋስልክ ነው ተማርኩት ንፋስልክ የገም መስቀል ክበብ ነበር እንደዚህ በየትምርት ይቶቹ ነበር ብዙ ተማሪዎች እንዳንተ አይነት አስተዋጽኦ ያደርጉ ነበር በየጊዜ አሁን አለ ግን እኔ አሁን እርግጠኛ አይደለም ግን ቢኖር ደስ ይላል ምክንያቱም በዛን ጊዜ የነበረኝ መንፈስ ርካታ ለነግርሽ አልችልም በቃ ጀስ ምንም ሄጄ ቁልቢ ሄጄ ሰዋርሽ ደብዳታ ቼታመመ ሰው ሆስፒታል አግኝቼ ምጥ ያያዛቸው ሴቶች ዴሊቨሪ ሩም አስገብቼ ስመለስ የበኩሌን አስተዋጽኦ ለማህበረሰቡ ላሳደገኝ ህብረተሰብ አደረኩ ብዬ ነው ማሰበውና በተለይ የሐረር ቀይ መስቀል ጽፈት ቤት ደግሞ በተለያዩ ማህበራዊ ቀውሶች አሁን በድርቅ በይ በአንድ ቦታ ወደ አንድ ቦታ በመፈናቀል በይ በጦርነት በየርስ በርስ ግጭት የሚደርሱባቸው ችግሮች በመፍታት ረገድ ጉልህ ሚና የነበረው ማህበር ነው እና እዛ አንድ አካል በመሆኑ በጣም ኤኒዌይስ ሐረር ነው ሐረር ሰው በደግነት በሰው በመረዳት ታወቀ ነው ከዛ ደግሞ ቀይ መስቀል ታከለበት ነው ቀይ መስቀል ያ ሐረር ልጅ እንደውም አመልማላዋተና እንደ ኢንተርቪው ሳደርጋት እዚህ ለኛል ጥቅም ያለሽ ስለት ምን እንዳልሽ ተቀለ እንዴ አንቺ የሐረር ልጅ ዛኮም ይባለው ያልቀመ ተለቀመ ነው ይላሉ እና እዛ ስትሆን እንደው እንደዚህ አይነት ነገሮች የሚገርሙ እዛ ሆኜ አልነበረኝ አይገርም ዋው ያ ማለት የጫት እንደ አንድ የማህበራዊ አካል ሆኖ ለኢትዮጵያ ውስጥ ማለት ሐረር ውስጥና እርስ በርስ ተጠያያቂ እርስ በርስ በባህላችን በካልቸራችን ውስጥ ጉልህ ሚና አለ። ለምሳሌ ሀዘን ቤት ሲኬድ ሌላ ቦታም ይበላ የሚጠጣ ነገር ይዘሽ ትሄጃለሽ። ሐረር ግን በርጫውን ይዞ ወይም ጫቱን ይዞ ሀዘንተኛው ጋር ወጥቶ ሰጥቶ ያ ሀዘንተኛ መርቆ ተቀብሎ ወጥቶ ሁሉም ሰው ተሰብስቦ ቁጭ ብሎ ነው የሚቀመውና የእርስ በርስ የመገናኛ አንዱ መድረክ ሆኗል። ግን at the same time ደግሞ ምንድነው ዛሐራሪ ተወለዱ ሐረር ያደጉ ሐረር የኖሩ ልጆች ጫት ደሞ ማይቀመም ሰዎች አሉና እሱ በግልጽ ሊታወቅ ሀዘን ቤት ስትል ምን ትዝናለኝ ታቃለ እንግዲህ ሐረር ጫዋታም ሊሆን ይችላል አቅም ብቻ ሰምቼ ነው በጣም ይቅርብ ጓደኛ ከሆነ ያረፈው የሚመጣው ጫት ራሱ ለየት ያለ ነው እንግዲህ በለጪ ነው አይተዋል አዎ ምን በቆንጆ ነው ይባላል ግን እንዳትረሳ የጫት ዋና ማከላው ወዳኛ ጋር ነው ያለው በለጬ ጋር መሄድ ያስፈልገን ያወዳ ጫት ነው አቃራም ይባላል ፋቃም ይባላል በየአይነቱ የጫት አይነት አለና በዛው ደረጃ ግን ያወዳ ጫት እንት ይዘን ሐረር ዘኔ ግን የውሃ ችግር ነበር ሐረር አካባቢ ሐረር ግዜም የውሃ ችግር እና ሐረር ቤት እንደው የሐረር ልጆች ይቅር አርጉልኝ ይቅር ታበሉኝ ይቅር በሉኝ ነው ይባላል እንጂ ሐረር እንደውም ሊያገባ ሲላንድ ወንድ ልጅ መጀመሪያ መስጠት ያለበት በዛ ያለ ጀሪካ አቤት እና ጀሪካን አገርባለሁ ለሌለ ነበር አሜን አሳዝናል ሐረር ይዋ ችግር አለ ችግር አለ ብዙ ጊዜ እና ሆፕፉሊ ይሄ ችግር ተፈቶ እየተፈታ ነበር አስተውሳለሁ አሁን ያለበት ነው ምንም የሚጠጣው ሀቢ ኖሮ ተከለኝ ከዛ ወደ አዲስ አበባ መጣ እንግዲህ ከዛ በኋላ ያው 1986 ዓመት ነው አዲስ አበባ ዩኒቨርሲቲ ገባሁኝ ማለት ነው 6 ኪሎ ገባሁኝ 6 ኪሎ ውስጥ የነበረውን ነገር አጫውተን በጣም ብዙ ፕሮፌሽናል ነገሮች ሳው አይ ቲንክ ይቀሰምከው አው እንግዲህ 6 ኪሎ ከገባ በኋላ ገና ከጅምሩ ከሃይ ስኩል ጀምሬ ወደ ሚዲያው ወይም ወደ ቲያትሩ የመግባት ፍላጎት ነበረኝና የመጀመሪያ ምርጫ ቲያትር አርት ነበር ቲያትር አርት ገብቼ በጣም ብዙ ስራዎች ሰራን ከአዲስ አበባ ዩኒቨርሲቲ ቲያትር ተማሪዎች ጋር እና መንግስቱ ለማኔ ለጸጋ የመደነን ስራዎች ዳንዲው ጨቡዴ ዘጋ ያ በጣም ብዙ ቲያትሮች ተጫውተናል ቆይ ግን ይሄን ግን ለተመልካቾች ነው እዚህ ጋር ዳንዲው ጨቡዴ ነው ራሱ አይደል ከርሞሰው አሁን እንግዲህ አሽከር ነኝ የዳንዲው ጨቡዴ አሽከሮኝ ነው ሰራው ነው መንግስቱ ለማ ስራ ነው የከርሞሰው ይባላል ደሞ የጸጋ የገሩ መደን ስራ ኦኬ እና ካሊጉላን እና ሌሎችም ስራዎች ነው በርዝዴይ ፓርቲ አው ከማን ያዘዋል ያዘጋጀው ደግሞ ልደት የሚባል ቲያትር እንደዚህ በትወና መሰረቼ እሱ እንደውም በቴሌቪዥንም ተላልፏል ከዛ ውጪ ያው በትምርትም ደግሞ ፊልም ስራዎችም ዳይሬክቲንግም ምንም ተምረናል ከዛ ባለፈ ግን እዛ ሆኜ ነው ሬዲዮ ኦሬዲ ከሐረር ሳልወጣ ከወጣቶች ላይ ያሳተፍ ነበር አው ወጣቶች ድሮ ብርሃን ገብረ ማርያም ጋር እዛ ያሉ የሐረር እንቅስቃሴዎችን ሪፖርት ተልክ ነበር እና አዲስ አበባም ስገባ እንደዚሁ በየሳምንቱ የወጣቶች ላይ ድራማ ቅዳሜ በግሬ ከ6 ኪሎ አቡነ ጴጥሮስ ድረስ ሄድኩ
አይ ወዳህ አይደለም እኮ ታዲያ እዚህ ፎቶ ላይ እንደምታየው ግን እግሩ ይሄን ሰርከስ ያሳየው ተገልብጦ ምናምን ነው ይባላል ዛን እና ጥሩ ጊዜ ነበርና ከዛ ነው ስራ ላይክ ኪነጥባት ምሽት የሚባል ፕሮግራም ላይ ዳንኤል አያሌው የሚያዘጋጀው እዛ ላይ አንድ አርቲክል የተዋነ ስነ ምግባር የሚል አቀረብኩኝና በጣም ሁሉም ሰው ወደደው መጋቢት 1989 ዓመተ ምህረት ዳስተው ስለሆነ የኢትዮጵያ ሬዲዮ ከ6 ሰዓት እስከ 7 ሰዓት መሆኑ ቀርቶ ከ5 ሰዓት እስከ 7 ተኩል ሆነ ሰዓቱን አሰፋ ሲያሰፋ እንዳለ አዲስ ልጆች ተከተሉ እኔ ወይንሸት አስፋው ቢኒያም የሚባል ልጅ እናት ፋንታ እና የሚባል ልጆች እንዳለ የተከተሉ በዛ ጊዜ ነውና አዲስ አበባ ዩኒቨርሲቲ አራተኛ አመት ተማሪ ሆኜ ኦሬዲ ግን አራተኛ አመት ተማሪ ላይ ሆነ የሆነ ፊልም ዳይሬክት አድርገ ነበር እሱ እንደ አንድ ፓርት ኦፍ እንደ ትምርቱ አንድ አካል ዳይሬክቲንግ እንማር ነበርና እዚ ጋር እሱን ዳይሬክት ያደረኩኝ ነው ከዛው እጪ ግን ፊልሞች ዳይሬክት አርግ ያለኝ በዛ ሆኜ ብራን ያልኩሽ ኢትዮጵያ ሀረር ያቋቋመ ነው ድርጅት አዲስ አበባ ስመጣ የተሰለጆች አብረን መጣና አዲስ አበባ ደግሞ የአዲስ አበባ ቅርንጫፍ አቋቋመ ከዛ በኋላ ፕሮጀክቶች እየቀረስኩኝ ከጤና ጥበቃ ከኤችአይቪ ኤድስ ማስተባበሪያ ቢሮ ጋር ከመን ጋር እየቀረስኩኝ የተለያየ ስራዎችን አዘጋጅ ነበር አንተ ብዙ ጊዜ እንግዲህ ተማርከውም ቲያትሪካል አርቱ ቢሆንም ሞር ረጅም ዝድሜን ያጠፋው ሚዲያው ላይ ነውና እስኪ ካፍታ ቆይታ እንመለስና ከሱ ጫታችን እንጀምራለን የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን ወደ ጨዋታችን መልሳ ዛሬ እንግዲህ የእንቆቅልሹን አቤን ይዘን የመጣ ነው። ይሄ ፎቶ በጣም ገርሞኝ ነው አቤ። እዚህ ጋር እንግዲህ በጣም ብዙ ተመልካቾቻችንም ያዩታል። ብዙ ታዋቂ ሰዎች አሉ። አንጋፋው የኪነጥበብ ባለሙያ ተስፋዬ ገሰሰ አንተ አለ። ሌሎችም የፊልም ባለሙያዎች ይመስሉኛል። የውጭ ሀገር ዜጎች ናቸው። እዚህ ጋር ግን ያዩት ጃኪ ጎሲ ነው። ጃኪ ጎሲ ነው? አዎ ጃኪ። ጃኪያችን ምን ይሰራል ማለት እሱ ጎሳዬ ነው ማቀውና። አዎ ጎሳዬ ቀለሙ ነው ትክክለኛ ስሙና እሱ በዘንሳ ህፃናትና ወጣቶች ይሰራ እንደነበር አውቃለሁ። ግን ይሄ በስንት ዓመት ምረት ነው? ይሄ እንግዲህ አይ ቲንክ በ1988 ታማ በኢትዮጵያ አቆጣጠር ማለት ነው። ግፋ ቤት ህፃን ነበር 15 16 አመት አይልፍም ይሆን ይችላል። አዎ አላስታውስም። ይሄ ማለት እቺ ፈረንሳይት ዳይሬክተር ናት ጄኔቪቭ ሮዜት ትባላለች። ይሄም የፈረንሳይ አክተር ነው። እሱ ግን አስቸግረው ነበር እንደማነቅ አርጓል ቾክ ሊያረግልኝ። አይ በጣም አሪፍ ልጅ ነው የነበረው ቲም ውስጥና ምን ነበር የሚሰራው? ይሄ እዚህ ላይ ይሄ አንድ ፈረንሳይት በአዲስ አበባ ዩኒቨርሲቲ ያለን ቲያትር አርት ያለን ኢትዮጵያ ቲያትር ዲፓርትመንትና የአሊያንስ ኢትዮ ፍራንሴዝ ፓርትነርሺፕ ነበራቸው እና ይሄ ሚሼል ሌሪስ ኢንጎንደር የሚባል የፈረንሳይኛ ቲያትር ነውና አንድ ፊሊፕ ደማር የሚባል የፈረንሳይ ኤክስፕሎረር ኢትዮጵያን በድሮ ጊዜ ሲኤክስፕሎር ሲያደርግ ጎንደር ውስጥ አንድ መልካማየሁ የምትባል ሴትዮን አይቶ ባላውሊያናት የሷን ቁጭ ብሎ ጽፎ ያሳተመው መጽሐፍ ነበር ላፊክ ፋንቶም የሚባል። እሱ ወደ ስቴጅ ፕሌይ ተቀየረና ጋሽ ተስፋዬ ገሰሰ የፈረንጁ አስተርጓሚ እኛ ደግሞ የአውሊያ ካዳሚዎች አንሱም ካዳሚ ነው ሆነ ጃኪም አብረን አይ ቲንክ የስ መልካማየው ልጅ ምን ሆነ የሚሰራው 1988 ዓመተ ምህረት አንተና ጃኪ ካዳሚ ነበራችሁ። ጥሩ ካዳማቻለ ብሔራዊ ቲያትር ነው ሄድ ብሔራዊ ቲያትር ታየ ጎንደር ታየ ከዛ በኋላ እንደገና ወደ ፈረንሳይ ሊያሳዩ ሄደው ነው። ዋው ይገርማል። ፎቶ አሪፍ ነገር ነው። ይናገራል ፎቶ ይናገራል ፎቶ። እስቲ ከዛ አራተኛ አመት ተማሪ ሆነ ኢትዮጵያ ሬዲዮ ገባ። ትልቅ ለውጥ ነው። እስቲ ኢትዮጵያ ሬዲዮ ስትገባ እንግዲህ ጋዜጠኝነት አልተማርክም እዛ ያው ቲያትሪካል አርት ፊልም ተምራቸዋል። ግን እንዴት ወደ ኢትዮጵያ ሬዲዮ አመራ? እምልህ ምን አለ መሰለ ገና ከእንግዲህ የጀመርኩበትን ስታሰው ሚኒ ሚዲያ ነው ነበርኩት። ዋናው ቁም ነገር ከአርትና ከኪነጥበብ መውጣት አልፈለኩም። ፐርፎርማንስ ዋይዝ ደሞ ቲያትሮች ሰራ ነበር። ግን ያ ቲያትር አክተር ትግስት አልነበረኝም። ማን ያዘዋልና አሁን ይሄንን ለደ ተ በርዝዴ ፓርቲ የሚባለውን ሾው ሲያዘጋጅ
ቀንቀን እኔ ሌላ ቪዲዮ ዳይሬክት አረግ ነበር አማተር ካማተር ጓደኞቼ ጋርና ጺም ይላ እዛኛው ጋር የሰራውበትን ጺም ይላጮ ነበር ምሮጦና ወይ አረፍድበት ነበርና አንድ ጊዜ እንዳውም ስንቀርጸው ሱን ልደት ወደ ቲቪ ስንቀርጸው ከረባት ማረግ የነበረብኝን ቦታ ላይ አንደኛው ቀን ስንቀርጽ ከረባት አለኝ አንደኛው ቀን ከረባት የለኝና ግራግብት ብሎት ስለዚህ አንተ በምን አይታምር በቃ ፔሸንት የለህም ምናምን ብሎኝና ለራሴ አክተር መሆን ቁጭ ብዬ አጥንቼ ተዘጋጅቼ እሱን አይመስለኝምና ሞር ኦፍ ኢንትረስት ማረገኝ ወደ ሚዲያው ብገባ ይሻላል የሚል ነገር ነው የነበረኝና ጥሩ ኦፖርቹኒቲ ደግሞ ሚዲያ ውስጥም ከገባው በኋላ ከኪነ ጥበብ ጋር አረኩ ለምሳሌ ኢትዮጵያ ሬዲዮ ይያለው የእሁድ ጧት ድራማዎችን የመዝናኛ ድራማዎችን የእሁድ ጧትና ከሰዓት ጨውቶችን አዘጋጅ ነበር የኪነ ጥበብ ምሽት አዘጋጅ ነበርኩኝ የሙዚቃ ሰዎች መስራች አዘጋጅ ነበርኩኝ የዘፈን ምርጫ እሁድ ከሰዓት እኔ የናት ፋንታ ወይን እሸትና ብርሃኑ ገብረ ማርያም መቼ ነበር እሱ እሁድ ከሰዓት ከ10 ሰዓት እስከ 12 ሰዓት እሁድ ጧት ደግሞ ከደጀኔ ጥላሁን ዝናሽ ማሙ አሜሪካን ያለችው ሂሩት ጀርመን ያለችው ከነሱ ጋር አዘጋጅ ነበር ስለዚህ እንትኑ አራኩም ማለት ነው እንደገና ሬዲዮ ከገባሁኝ በኋላ ነው ቃይልን ቢባለው እንዳልጠፋ አዎ ቢሬ ቲያትር አዘጋጀውኝ አዲስ ገብረ ማርያም ይባል ጓደኛዬ የሱ ድርሰት ነው አስቴር አለማየሁ ነጸገነት ዳንኤል የሰሩበት ቲያትር ነውና ሁለቱም ውስጥ ነው ሚዲያ ያው አርቱ አንድ አካባቢ ነው ያለው ግን አንተ በጣም የተዋጣልህ ጋዜጠኛ ነበርክ በጣም እንደውም ምስክር የሚሆነው እንግዲህ የምታዘጋጃቸው ፕሮግራሞች አንተም ቀርጸ ማስቀመጥህ በጣም ባይዘው የማደንቀ በሱም ይዛቸው መታሃል እስቲ እነሱን እንስማ ኢትዮጵያ ሬዲዮ ይያለ ታዘጋጃቸው ከነበርከው ሙዚቃ ስራዎችና ስራዎች እስቲ ሙዚቃ ስራዎች አበበ መለሰ ላይ ነው ይሰራው እስቲ እሱን እንስማ አበበ መለሰ ላይ ከኢትዮጵያ ውስጥ ያሉ አርቲስቶች ላይ በአብዛኛው ሰርቻለሁ እኛም ደግሞ አንዱም ወደው እስቲ እሱን ሰምተን እንመለስ የሙዚቃ ሰዎችና ስራዎቻቸው ሳምንታዊ ሰላምታችን በእያላችሁበት ይድረሳችሁ በዜማና በግጥም ደራሲው እንዲሁም በሙዚቃ አቀናባሪው አበበ መለሰ ህይወትና ስራዎች ላይ ከተቀናበረው ሶስተኛ ክፍል መሰናዶ ጋር አዘጋጅ አበበ ፈለቀ የቴክኒክ ባለሙያው ብርሃኑ ጅጉ አበበ መለሰ ከሙዚቃ መሳሪያዎች ውስጥ ጊታርና ኪቦርድን ይጫወታል ዜማዎችንም የሚሰራው በኪቦርድ በመጠቀም ነው ቀደም ባሉት ፕሮግራሞች እንደገለጸልን አበበ ከዜማ በፊት ሙዚቃውን በጣም ፕሮግራሙ ላይ በጣም በጥልቀት ጽናት አድርገህ ነበር የምታዘጋጀው ሆነስትሊ እንግዲህ ለሁላችንም መሳሪያ ነበር ከወቅቱ በጣም ሞዴላችን ኦ ያ አሪፍ ነበርና ኢትዮጵያ ሬዲዮ ነበር ግዜ በጣም አሪፍ ነበር በዛ ሰዓት ግን ኢትዮጵያ ሬዲዮ እንዳልከው ሰዓት ሊሚት ነበርው የሚተላለፍበት በርግጥ በኢትዮጵያ በመላው ኢትዮጵያ ነበር የምትሰሙት እስኪ እንደው በተለየ የምታስተውሰው ነገር አለ ኢትዮጵያ ሬዲዮ ይያለ ዘፈን ምርጫ በመሰር ላይቭ አትሰሩ ነበር ነው ላይቭ ነበር የእንትኑ ዜና ላይቭ ነው ሁሌ ዜና ዜናም ዘፈን ምርጫም ላይቭ ነው ዘፈን ምርጫ ላይቭ ነው ላይቭ ነበር ማለት ሰው አናናገርም ዘፈን ምርጫው በደብዳቤ ነው አዎ ምታቀርቡት ላይቭ ነው ነው ምናቀርበው ላይቭ ነው እንደ አሁን እንደ ኤፍ ኤም ለማን ነው ለማገር ብዙም ነገር ነው የኛ ቢሮ ዘፈን ምርጫ ኤሮግራም ምትባል ነበር ኤሮግራም ፖስታ በቃ ተቀብረን ነው ፖስታ ውስጥ ተቀብረን ነበር ማለት ከመላው ኢትዮጵያ የሚመጣ የነበረውና ሱን የከፈትሽስ ያንዳንዱን ስክሪፕት ጽፈሽ ነው እንደ ኢትዮጵያ እንደ ኤፍኤም የሮጡ ገብቶ ላይቭ ማቅረብ አለ ለያንዳንዱ ኮንቲኒቲ ጽፈን ሪሄርስ አርገን እና ወይንሸት ወይም ደግሞ ብርሃኑ እና እናት ፋንታ ሪሄርስ አርገው ካራክተሮች ፈጥረን ምናምን ነውና ኡህ ደስ ይል ነበር አሪፍ ተዝታ ነበር በጣም ጥሩ ጊዜ ነበር ፍቅር ደብዳቤዎች ይመጡልኝ ነበር የፍቅር ደብዳቤዎች ሳይሆን እሱ ሞስት ደረጃ እንደ ኤፍኤም ከገባው እሱ ሌላ ጉዳይ ነው ኤፍኤምም ማብደም እናወራለን እሱ ላይቭ ነበር ይፈራል ነው ነው ሰዎች አድናቆታቸውን ሰዎች ይገልጻሉ የፍቅር ደብዳቤ ብዬ አልጠራም ፍቅር በጣም የተከበረ ነው አይ መጨረሻ ላይ ግን አንተ አፍቃሪ ነበር ምንም አትልም ባለቤት ወልዳቸው ግዴለ አክባሪ ነው አምልሽ እንደዚህ ሞያ ላይ ስትሆን ሰዎች ይወዱሃልና ፍቅራቸውን በተለያየ መንገድ ይገልጻሉ እዚህ አልፈርድባት ለተለየም ተስተሰ ነገር አለ በኢትዮጵያ ሬዲዮ በኢትዮጵያ ሬዲዮ ያው ኢትዮጵያ ሬዲዮ መሰረቴን ይጣልኩበት ለአሁን ላለሁበት ማንነቴ አጥንዶ ፈደይ ኢትዮጵያ ሬዲዮ ነውና ብዙ ሰዎችን ያፈራ ነውና ከሁሉም በላይ ማረሳው የዛን ጊዜ የነበረ ፍቅርና ህብረት እና መተሳሰብ መቼም የማይገኘው እዛም ኤፍኤም ላይ አንቻ የተሽዋል ጥሩ ቲም ነበርና ከሁሉም ማረሳው ያው ቲም ወርኩንና ፍቅሩን ነበር ከዛ ኤፍኤም ተመሰረተ እንግዲህ በኢትዮጵያ ታሪክ የመጀመሪያው ኤፍኤም ነበር ኤፍኤም 97.1 በኢትዮጵያ ሬዲዮ ስር ነበር ሬዲዮ ነው መጀመሪያ መስራቾቹ አንዱ አንተ ነህ ከመስራ የጀርባጥንት ሁሉንም ነገር አንተ ነበር ካስታውሳለሁ እኔ በነበርኩበት ዘመን ኤፍኤም ባል ሲከበር የሚያዘጋጀው አበይ ነው
እዛ ውስጥ ለሚፈጠሩ ማንኛውንም ሁኔታዎች አላፊነት ውስጥ ነበር አቤ አንተ ነበርክ ስለ ኤፍኤም ስረታ ሐሳቡ ጀመረህ ነገርኝ ለኢትዮጵያ ህዝብ አዲስ ነበር በጥራት ለሁላችን በስርጭት ረጅም ሰዓት ነበር ስርጭቱ ለመጀመሪያ ጊዜ ሲቀር ያ ከባድ ነበር ማለት እንግዲህ ኢትዮጵያ ሬዲዮ ነው የነበረው እኔ ማርታ ጸጋው ኤልሳቤት ሳሙኤል እንዳልካቸው ፈቃደ ጎርፍኔ ሄመር ሶሎሚ ደስታ እና አስቻለው ሽፈራው ተመረጥንና እንዲ ነው ወጋተ ፈቃደ ይምሩ አሁን እዚህ ነው ያለው ስራ አስኪያጃችን ኤፍኤም ይባል ሊመሰረት ነውና ኮንሴፕቱም አልነበረንም ነጋሽ መሐመድ የተወሰነ ጥናት ሰርቶ ነበር ምን አይነት ፕሮግራሞች ሊቀርቡ እንደሚችሉ ከዛ ሁለት ወር ተሰጠን እና ጦርነት ተዘጋጁ ፊገር አውት እና በቃ የኛ ጭንቀት ኢማጂን ሁለት ሰዓት ለመሙላት ምትሮራ ሳምንት ምትለፋ ሰውዬ 18 ሰዓት በቀን እንዴት ነው የሚሞላው ክራ ገባና ከዛ በኋላ ያው ሪሰርች ማድረግ ጀመርንላችን በየፊናችን እና ትልቁ ኢምፖርታንት ፓርት ምንድነው የኤፍኤም ስርጭት አንደኛ ከፓርትነሮች ከአጋር ድርጅቶች ጋር መሰረት ተዋዋለ ሁለተኛ ዲጄዎች የዲጄ ሙዚቃ ሞር ኦፍ የኢንተርቴንመንት ሴንተር እንደሆነ ተረዳን ከዛ ደግሞ በትልቁ ማልባት በኤፍኤም አሁን ባሉት ታሪክ ውስጥ ትልቁ ጉልህሚና የነበረው የማህበራዊ ጉዳዮችን የመዳሰስ ነበርና እነሱ ነበሩ ከዛ እንግዲህ ጋሽ ሙላቱን አመጣን በአፍሪካ ጃዝ መንደር ሰይፉ ባጋጣሚ ሰይፎ ዳጄ ነበርና እሱ ጋር ሄድ ነበርና በዛን ሰዓት እንዲ ዲጄን ፈልግ ነበር እና እኔ አንድ ቀን እሱ ጋር ወጭ በየቤት ቁጭ ብለን እየተጫወትን እሱ በዛ ሳምንት ሆሊውድ የምትባል ጋዜጣ ላይ ዲጄን ኢንተርቪው አድርገው እና አረ ሰይፉ ባክ ዲጄን ፈልጋለን ስንል ዲጄዚ ነው ከተያይዘው እሱም ጀመረ አዲዜማ ተጀመረ ዲጄ ኪን አይሬ ናም ተጀመረ አስፎም የተከበሩ አሆይ ዘሮ ትግስትም አብሮ ተከበረ አይ በጣም ይገርመው ዘሮ ትግስት የተከበሩ ዛኔ ሲገባ እስቲ እንግዲህ ዋት ወደፊት ዞሮሽ ነው ወደኋላ ነው ቀጥነቷ አይ ተቀጭን ነበረች አሁን ቀጭን ነበርኩኝ አስፎም ልጅ ነበርሽ በጣም ማናቸው አጠገብሽ ያሉት አስፎም ሸሻ ከዛ ደግሞ ሰይፋንታ ሁን እና ኤርሚያስ ይባላል እሱ አፍሪካ ጃዝ መንደር ላይ አብረን እንሰራ ነበር ከዛ ደግሞ ዳኒ አይሬ አሁን ከዛ እንግዲህ ነፍሱን ይማረውና በጣም እንወደው ጎርፌ ጋሽ ጎርፍ ነው ይመር የስፖርት ጋዜጠኛው እንግዲህ እነዚህ ነበሩ መቼ ነው ይሄ 1995 ማለት ነው ኦኬ በጣም ይገርመው ኤፍኤም ጅግ በጣም ተወዳጅ ከመሆኑ የተነሳ እንግዲህ ኤፍኤም የመጣ ሰሞን ላይ ኢትዮጵያ ውስጥ ኤፍኤም ማያሰሙ ሬዲዮኖች ነበሩ እና እንደውም እየፈለጉላ ከተማውጣ ሁለት ኤፍኤም የሌለው ሬዲዮ አለኝ በኤፍኤም ባለው የሚቀይረኝ አይ በጣም ብዙ ሪቮሉሽን ነው የተካሄደው እነት ለመናገር አንደኛ ላይቭ አይተነው አናቀም ገና አዲስ ነገር ነው ምንም ነገር ማንንም ሰው ኢትዮጵያን ህዝብ በዚህ አጋጣሚ ላከብረው ነው ወድ ምክንያቱም እንደዛ አይነት ፕላትፎርም ተፈጥሮለት በስነ ስርዓት ነበርም እና ምንም አይነት አጋጣሚዎች ሳይኖርብን ማለት ነው አንድ ላይ ሁለተኛ ማህበራዊ ጉዳዮች ላይ ይሄ መብራት ውሃ መንገድ ምናምን ምትሏቸውን ችግሮች በደቂቃ ነበር ምንፈታ ይዘን ግዜ ከተምኛ ጋር ሲመጣ የቢሮ ኃላፊዎች ይፈራሉ ይደነግጣሉ ኢሚዲየትሊ ሪስፖንድ ያደርጋሉ ለኤፍኤም ከዛ ወጪ አክቲቭ ነው በጣም ጥሩ ቲም ነበር አሁን ከዛ ወከኛ በኋላ የሚመጡት ልጆች በጣም ጥሩ ልጆች ነበሩ ማይፍቱ ስራ ሁሉም አሁን ዳግማዊ ታሪኩ ቀጣው ፍሳ ተገኝ ጥሩ ስራ የሚሰሩ ልጆች ነው የነበሩትና በአዲስ አበባ ብቻ ሳይሆን ወጣው የኤፍኤም ኮሌክሽን የተባለ ይሸጥ ነበር ኤፍኤም ኮሌክሽን አው ለምሳሌ ዘፋኞች ሲንግል ሲያወጡ ሩጥ ወለ ኤፍኤም እንደሆነል በጣም ተለምነው ነበር አይደለ ዘፈን ራሱ ዘጋ በቃ በጣም መተው ደጅጠኑ ነበር ኤፍኤም እየመጡ ዘፈኖቻቸውን ያስገባሉ ላይብረሪ ከዛ በጣም ይስማላቸው አንድ በሲንግል ታዋቂ ከሆነ በኋላ አልበማቸው በጣም በጥሩ አገሽቱ ነው ደግሞ ዘጠላ ዜማ የተጀመረው በኤፍኤም አዲስ 97 ነው የሲዲ ሽያጭ ራሱ ኤፍኤም ሲመጣ ቀንሷል ኤፍኤም ላይ እንሰማዋለን አይነት ነገር ይላል ተብሏል ይባላል ግን አድቫንቴጅ ነበር ለዘፈን አድቫንቴጅ ነበር ምክንያቱም መሰለ አንደኛ ይሄንን ኮንሴፕቱን ራሱ ነጠላ ዜማ የሚለውን ኮንሴፕት የመጣው በዛ ጊዜ ሰዎች ጥሩ ስራ መስራት ጀመሩ ኮምፒውተር ኤፍኤም ላይ መልቀቅ ጀመሩና በሙዚቃ እድገት በማህበራዊ ጉዳዮች ዙሪያ እነኚህ ነው ይበቃል እነ ያሁን ኤችአይቪ ኤድስ ዝግጅት የሚያዘጋጅ ዳግመው ይሰራ የነበረው ዝግጅት በጣም በጣም በሁሉም መስክ ጉልህ ሚና የነበረው ነውና የሚያሳዝነው በዛ ነው ገና ሲንጀምር ደሞዛችን ምናችን እንኳን ገና በጀት አልነበረውም ኤፍኤም ከዛ በኋላ ነው በጀት ምንም የተፈቀደለት ግን እሱ ሁሉ ሳይገድበን ነበር ምን ሰራው ማለት ነውና
ጥሩ ጊዜ ነው። ባይ እንዲ በቀላሉ አናልፈውም። የኤፍኤም አዲስ 97.1 ቆይታን በደንብ ሰፊ ነው የምናወራው። በተለይ ሰው የሚያቀደም ሲመጓች ላይ ተናገርነው የዘፈን ምርጫ ፕሮግራም ላይ ብዙ ገጠመኞች አሉ። ትንሽ ቆይታ ረፍትና አድርግና ተመልሰን ደግሞ እናወራለን። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮክ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። ተመልካቾቻችን ከቆይታችን ተመልሰናል። አቤ እንዴ ነው? እኔ ተስማማኝ። ዘና ያልክ ነው? ያው ያ ያገር ሰነዶ ዳራ ይተመልሰናል። ያወጣችሁ ነው? ታዲያ እንዴ? አይ ማስታወስ ደስ ይላል። ምንድነው ግዜ ጥሩ ጊዜ ነው ሁልጊዜ ነው። በጣም ላንተ ደግሞ ኤፍኤም እንግዲህ FM በጣም FM I don't know እዚህ ሀገርም ስመጣ ከምንም በላይ ምን ይያረኩት FM Hello Hello ተነስተን ማለበት ሰናይት ኬት ነው ታዲያ ጓደኞችሽ ነው ማለት ፍቼ ናቸው ለራፍት መጥቼ ነው ለፍቼ ነው አርሽ በሙሉ ሰላም ጓደኞቼ ካላችሁበት ሀገራ ማን ነው ወይ የምትኖሩበት ያልሻችሁ ነው እሺ መልክሽ አድርሻለሁ እንግዲህ ስለ ኤፍኤም ቲጂ ስናነሳ የዘፈን ምርጫ ስፔሻል አንተ መታዘጋጀው ላይ በጣም የሚያስቁኝ ነገሮች ላይቭ ይገቡ ነበር እኔ እንደውም አንድ ማስታወሶ ምንድነው እዚ አንዱ ደውሎ እስቲ አንድ ዘፈን መምረጥ ፈልጌ ነበር አለና በጊዜው አንድ ነገሮች ነበሩ ፌደራል የሚበተንበት ሁኔታ ነበር የሆነ ችግሮች ምናምን ከተማ ውስጥ አካባቢ ነበርና ልጁ ደውሎ ይሄን ዘፈን ምረጥልኝ ለማን ነው ሲባል ትላንት ሲያባሩን ለነበሩት ፌደራሎች ላይቭ ያ ያጋጥማል ብዙ ነገር ያጋጥማል ምንድነው አንዴ ለመንግስቱ ኃይለማርያም ብሎ ይመረጣል እንደገና አይ ቲንክ ከዚህ ቀደም ብየዋለሁኝ አንድ ዘፈን ከዚህ ቀደም ላለው ዘፈን ይጠብቅና አንድ ሰው ለምሳሌ የፍቅር ዘፈን ይሆን ይችላል ህይወት የሚለው ዘፈን ላይ ይሆናል ስልኩ በጣም ቢዚ ነበር በጣም ማይገኝ ላይክ መዝጋት አንችልም 71 72 ሞክረን ነበርኛ ራሱ እና ዛኛው ላይ ሞክርና ሁለት የሚቀጥለው ሲጠብቅ ይሞክርና በቃ መጨረሻ ላይ ደና ሆይ ለበለሽ ይሆናል የሚሆነው እና ይሁን እንግዲህ አውቃለሽ ትረዳኛለሽ ብሎ ሚላለ ከዛ ውጪ ያው የተለያዩ አድማጮቻችን በተለያየ መንገድ ሐሳባቸውን ይገልጹ ነበርና የሚያዝናኑ በጣም ፈን ነው እኔም በጣም ሪላክስ ሆኜ ነበር ማለት ነው በጣም ሪላክስ አድርገ ነበር እንግዲህ እዛ ኤፍኤም ላይ ብዙ ቅድም እንዳነሳናቸው ብዙ እንደዚህ ላይቭ ላይ የሚሰሩ ነበሩ ለምሳሌ ዳግማይ ታሪክ መወሰድ እንችላለን የስለ ኤችአይቪ ውድ ማታ ላይ እንደውም እኔም ፕሮግራም ልክ ስጨርስ ነው ውድ የሚገባው ሰው የነበረውና በጣም አሁን እሱ እንደዚህ ያዋራ ያለ የሆነ ሰው ሲገባበትና እሺ ምንድነው አስተይ ብሎ ስለ የሚያወያየው እሺ ስጠይቅ አይ እኔ አንተ ነው ሞድነኝ ምናምን ስትለው ተናዶ ነበር የሚዘጋው አስተውሳለሁና አንተ ግን በጣም ስቃጫው ተምናም ነበር ብዙ ጊዜ ይገጥም ነበር አይደል እንደሱ አይነት ነገር ብዙ ጊዜ ይገጥመኝ ነበር ላይክ አንዳንዴ ስልክ ይደውሉና አልዘጋም ይላሉ ላይክ እነሱ ካልዘጉት ስልኩ አይሰራምና እንደገና ለምንል ምናምን ምናዘጋበት ጊዜ አለ ያው እንወዳለን ሳቄን ይወዱት ነበር ምን እና አይ ቲንክ እናንተም እንደዛ መሆን መሰለኝ እኔም ከዛ በሶስተኛ አመቱ ነው የመጣሁት ወደ ኤፍኤም እና ስመጣ ላይቭ ነው የመጀመሪያ ቀን ገብቼ ትዝ ይለኛል ሮብ ቀን ላይቭ ነው የሰራሁት ውሸት ውቤ ነበር የሚሰራው ዛን አፍሪካ ቻዝ ላይ ከሱ ጋር ብሬ ገብቼ አስታውሳለሁ እንደውም እንዲጠረምቢዛው እንደበድብ ነበር ነርቨስ ነው መሰለኝ ያው ነርቨስኝ እና ግን የእናንተ እንደዛ መሆን ነው እኛንም ደፋር እንድንሆን ያደረገን ላይቭ ደግሞ አሁን ራሱ ስናወራ ይታወቃል አይደል ላይቭ የሰራ የሆነ የምታወራው አያልቅብህም አፈላ ይጨምራል የግድ ነው ማለት ግን ስለተፈጠረው ነበር
ስተቶች ማይ የተለያየው አጋጣሚ በጣም ከባድ አጣፍመልሻቸው ያው አንደኛው ስትራቴጂያችን የነበረው የዛን ጊዜ ስተቶች ሲሰሩ ይቅርታ መጠየቅ ራሱ ስተቱን ማስተዋወቅ ስለዚህ በጣም ሜጀር ነገር ካልሆነ አዋስተት አልፋለ ግን ሲሪየስ ከሆነ ሚስ ኢንፎርሜሽን ከሆነ አይ ከላይፍ ጋር በተያያዘ ከባድ ስተት ስለቻለም ግን እንትን አርፍጄ መጥቼ ላይክ ጧት መኪና ብልጦይ ማለት ለሊት ነው የዞረ ፒኪና ነገር አርፍጄ ጧት አስለምጄ ነበር አንድ ላይክ ስሙዝ ጃዝ ነበር መከፍተርልኝ እንደ ሞርኒንግ ማክሰኞ ስልካ መግባት የቤትና ሁሉ ጊዜ እንደው ካረፈድኩ ብዬ እሱን ቴፕ ድምጼን ቀድቼ እንደማደራችሁ ተመልካቾች ብዬ እንደዚህ የሸወድኩበት አጋጣሚ አለ። ከዛ ውጪ ግን በላይቭ ሾው ላይ ብዙ ተሳስተታለ ብዙ አቃ አሁን እኔ ማስታውሳው አሁን ተመልካቾች ጋር የሚኖረን ዲስከሽን ላይ እንደዚህ አንዳንድ የባል ፕሮግራም ነበር የምንሰራው። እኛ እንኳን ብዙ ጊዜ ከተመልካቾች ጋር እንሰራም ነበር። በሆነ አጋጣሚ እንደዚህ በአል ሲሆን ምናን ብቻ ነበር የምንሰራውና አንዴ ጋሽ ሙላቱ እንደ ፊት ለፊት ይቆማል ያስፈጽም ሆነ ውስጥ ገብቼና አንድ ተመልካች ከናዝሬት ደወለልኝ እና እሺ አንድ አስተያየት ሰጣችሁ ፈልጌ ነው ነው ሲል ምንድነው እና ይለኛል ጋሽ ሙላቱ እንዲ ፍለፊቱ ይታየለ ቴክኒሻኖቹ ጋር ነው ያለ ከናዝሬት ነው ምንድነው ሐሳብ ስለው አይ የኛን ሰፈር በጣም ነው አፍሪካ ጃዝን ምን እንደውና ሰፈራችንን አፍሪካ ጃዝ ብለን ሰይመነዋል ሲለኝ ቆይ እስቲ ይሄ ሆልድ አርጊ እንዲ ነው ብዬስ ነገር አሪፍ አሪፍ አስገቢው አለኝ ማለት ነው አስገባውትና እሺ ማለት ኢንተራክሽን ቀየረው ታሪኩን አይ አልቀየረውም ትክክል ነው ልጁ እሺ በጣም ነው ሞዳችሁ ምናምንና ሰፈራችን እንደዚህ እንደዚህ ቀበሌ ነው አፍሪካ ጃዝ ብለን ሰየመነዋል ለምን ተሰየመነው ፈቀድሻል እሺ እኛ ሰፈር የፈረስ ኮቴ ብረም ጠርና የሚሰራው እኛ ሰፈር ነው እና ኳኳክሽክሽ አስገባላችሁ እንዴ ገጠመኞች በጣም ብዙ ጊዜ ፈጠሩ ነበር ላይ ማለት ያ በጣም ብዙ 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 ገጠመኞች ይገጥመናል እና አንዳንድ ጊዜ ጓደኞች ይሰሩብኝ ላይክ ሴቶች ሲደውሉ በደንብ ጊዜ ተሰጣቸዋል ወጭው እንደምንሽ ደና ነው ለማን ነው የምትመርጪው ታይ እንጂ አታረጋ ይቀስ ብለሻውል እና ወንድ ሲሆን ማን ነህ አድርሻለሁ ዘፈኑን እንኳን ምረጥኩ ምን ያረጋል አያስፈልግም ተላልፈ ነበር በጭራሽ እንደው ዝም ብለው ሲለፉኝ ነው እንጂ አባ እስቲ ከዘፈን ምርጫ ውጪ ኤፍኤም ውስጥ በቋሚነት መሰራችሁ ሌላ ፕሮግራሞች ምን እንግዲህ ኤፍኤም ላይ በዋናነት ሰራችሁ የነበሩት አንደኛው ዘፈን ምርጫ ነው ሁለተኛው ፋሽን ፕሮግራም ፋሽን እሱ ላይ ነው ማለት ነው በጣም አዲስ ነው አዲስ ሾው የነበረው ከዛ ደግሞ የጥበብ ማድ የጥበባት ምሽት የጥበባት እንትኖች የሚሰራበት ነው እና ከዛ በተረፈ ግን ላይክ ታስፈጽማለህ ሰዓት 6 ሰዓቱን ትገባና ውይይቶች ደግሞ ውይይቶች እናደርግባቸዋለን ካፒኮች ይዛችሁ ትገባና ማክሲሚ ማክሲሚ ጧት ነበር ዘፈመርጫ ፋሽን ቀዳሚ ጧት ነበር ሐሙስ ማታ ኪነጥበባት ምሽት የጥበብ ማዕድ የኪነጥበባት ምሽት ኢትዮጵያ ላይ ነው ብዙ ነበሩ በፋሽን እንደውም ውጭ ሀገር ድረስ ሄደ ነበር ፕሮግራም እንደውም የመጀመሪያ ይመስለኛል የወንዶች ጸጉር ውድድር ነበር ጸጉር መስራት ውድድር ነበር ዩጋንዳ ውስጥ እና እዛ ሄጄ ከበር አድርጌ እንደውም ኢትዮጵያ ነበር ያሸነፈው ዛኔ ላይቭ ሲሰጥ ላይቭ ምናልባት ፕሮግራም ላይቭ የሰራሁት የመጀመሪያ ጊዜ ዛኔ ለካስፈጻሚዎች ስቱዲዮ ሆኖ እኔ ኢንተርቪው የሚደረጉትን ሰዎች እዚ ላይን አፕ አርጌ ዩጋንዳ ላይቭ ከዛ ፕሮግራም ሙሉ ፕሮግራም ላይቭ አስተላልፌ እና እንደማረሰው ነገር እዛ ዩጋንዳ ይሆነ ፕሮግራሙ ስትዘግብ ያሸነፈው ኢትዮጵያ ነበር እና ብዙ ሰው አያጨብጭብም ነበር ምክንያቱም እኛን ኢትዮጵያኖችን አንተም እንግዲህ ቀየም ስለሆንክ ብዙ እንደ ኢትዮጵያ እንደ አፍሪካ አይቆጥሩንም ይያልክ ስትሰማው አስተውላለህ ላይክ እንደዛ ነው የነበረው ላይክ በሙሉ ዩጋንዳ ኬንያ ታንዛኒያ እና የሚባሉት ራሳቸውን እንደ አንድ ግሩፕ ነው የሚያዩት እኛም እኮ አለብን እኛም ኢትዮጵያ ነው ኢትዮጵያ አፍሪካዊ ማለት አንቻለን እና ያ ነገር ነበር እና ላይክ ሌሎቹ እንትን ሲሆኑ ሞር አግሬሲቭሊ ፊድባክ ነበራቸው እና በጣም ጥቂት ሰው ነበር ደሞ ከኢትዮጵያ የሄደውና በፌም ጉዳይ ላይ በተለያዩ ፕሮግራሞች ሌላ ሀገርም የሚሄድ አጋጣሚ ስልጠናዎች የመውሰድ ነበር አይደል? አዎ አይ ሚል ከዛ በኋላ ከኦስትሪያ ዲቨሎፕመንት እንትን ጋር በነበረ ግንኙነት አውስትሪያ ሄጄ የጋዜጠኝነት ስልጠና ለሶስት ወር ወስጃለሁኝ። ከዛ በተረፈ ግን በራሴ እንትን ኮኔክሽን የአፍሪካ ኤዲተርስ ፎረም የሚባል ሳውዝ አፍሪካ እና ኬንያ ሳውዝ አፍሪካ ነው ቤዙ አላማው ምንድነው የአፍሪካ ኤዲተሮችን ሶስት ኢትዮጵያውያን ይሄ ነው አይ ቲንክ የመጀመሪያ መስራች አባል ነኝ የአፍሪካ የመላው አፍሪካ አዘጋጆች ኦል አፍሪካን ኤዲተርስ ፎረም ነው የሚባለውና የአፍሪካ የምትዘገብበት መንገድ ብዙዎቹ በምዕራባውያን ሚዲያ አውትሌት ስለምንጠቀም የራሳችን ቮይስ የለንም ገርም እነሱ በሚያዩበት መነጽር ነው አፍሪካን የሚዘግቡት ስለዚህ የራሳችን ወጥ የሆነ አፍሪካዊ የሆነ ሚዲያ እናቋቁም የሚል ነውና አራቱን የአፍሪካ ኮንቲነንት በመስራቅ በመዕራብ በሰሜን በደቡብ አድርጎ ግሩፖች አቋቁሞ
ለመስራት ነበር የተጀመረው እሱ መስለተን ታቦን በኬ በተገኙበት ነበር ግን ከዛ በኋላ ያው ብዙም አክቲቭ አልነበርኩም ወደዚህ ስለመጣሁ ወደዚህ መጣ ምን ያህል አመት ማለት ነው አጠቃላይ ኤፍኤም ቆየው ኤፍኤም ሶ አይ ቲንክ በ1997 ነው 5 አመት ማለት ነው አዎ 94 ነው ሰርተው 93 92 ነው ሰርተው እና ከዛ 5 አመት ሰርተው 5 አመት ሰርቻለሁ መስማማ አይ ቲንክ ያንን አስታውሳለሁ ወደዚህ መጣበትን ጊዜ በርግጥ በጣም ከባድ ነበር መሰለኝ እንግዲህ በሚገርም ሁኔታ ይሄን ሁሉ ክህሎት ይዘ አዲስ አበባ ዩኒቨርሲቲ 6 ኪሎ ተምረ ኤፍኤም ኢትዮጵያ ሬዲዮ በኢትዮጵያ ያልሰራው ነገር ኢትዮጵያ ከኢትዮጵያ ወጣም እንደ ትሬኒንግ ወስደ ወደ አሜሪካ ነገር መጣ ከዛ ለረጅም ጊዜ ጠፋ ምንድነው ይሄን እና ችሎታ ይዘ ያስጠፋ እንግዲህ ያው የአሜሪካን ኑሮ ታቆታላችሁና ቤተሰብ መመስረት አለ እንደገና ደግሞ ከሙያው ትንሽ ራቃ እንገናኛለን እዚህ ከጣይቱ ኢንተርቴንመንት ጋር አንዳንድ ስራዎች ሰርቻለሁ ግጥምሽግጥም ከኪነጠው ምናምን አራኩም ከዛ በኋላ ደግሞ በጀርመን ድምጽ ሬዲዮ የሰሜን አሜሪካ ወኪሎኝ ለ8 አመት ሰርቻለሁ ግን አሁን እንዳገኘሁት እንደ ኢቢኤስ አይነት ፕላትፎርም አልነበረም አላገኘሁምና የግድ ደግሞ ላይፍሽን መቀየር ነበርብሽና አክሮባት ሰርቼ ወደ 8 አመት ገደማ ባንክ ነበር ሴንትራል ባንክ ነበር ሴንትራል የሚባል ባንክ ውስጥ ነበርኩኝ እንደው ፐርሰናል ባንከር ነበርኩኝና ይገርማቸዋል ሰዎች ፕሮፋይልን ሲያዩ ሊንክድኢን ላይ ጋዜጠኛ አምን ይልና ባንክ ሃው ዲድ ኢት ነው ይገርማሽ ምን ጨመርኩላቸው አይቲ ወደ አይቲ ደሞ ገባ ሳይበር ሴኩሪቲ ውስጥ ነው ያለውትና ያ ባጭሩ ፕላትፎርም አዳማራጭ አልነበረ የተለያዩ አማራጮች ይላሉ ግን ስታንዳርዱን የተበቀ ጥሩ ስራ መስራበት መንገድ ነበርም ፈልገው ሷል ነበርም ለዛ ነው ሞሮ ፍራሴን በመለወጥ ትምርት በመማር እና ስራዎችን በመስራት ቤተሰብ በማስተዳደር ነው እንት ያለው እንዴት ወሳኝ አልከበደ ከባድ ወሳኝ ነው ምክንያቱም ፋሽን ውስጥ ያለው ነገር ኢትዮጵያም የተማርክበት ሌላ ነው እና አሁን ወደዚህ ወደ አይቲ ወደ ሌላ ፊልድ ስትገባ ከባድ ወሳኝ ነው ከባድ ነው አይቲ አክቹአሊ ረጅም ጊዜ ነው የፈጀው ለሞስ ወደዚህ ወሳኝ ማስተርሴን ለመስራት ማስተርስ ኢትዮጵያ ጆርናሊዝም እና ኮሙኒኬሽን የመጀመሪያ ባች ተማሪ ነበርኩ በመገናኛ ብዙ ማሰልጠኛ ነው በአዲስ አበባ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ አዲስ የተቋቋመው ተጀምሮ ነው እዛ ሱን እየተማርኩ ነበር ስመጣና እዚህም ስመጣ ወደዛ አንተ ልገባ ነበር ሐሳቤ ግን ይሄን ሁሉ ትምርት ተምረ እዚህ ያለው ኦፖርቹኒቲ በጣም ጠባብ ነው እና ይግድ ደግሞ እዚህ ሀገር ታቆታላችሁ እንጀራ መበላት አለበት ቢል መከፈል አለበት ኤግዛክት ስለዚህ ያለው ጥሩ ሙያ ምንድነው የሚለው መስን አየሁኝ አይቲ ጥሩ እንት ነበርና አይቲ ሳይበር ሴኩሪቲ ፖሊሲ ማስተር ሴንሰራው ከሶስት አመት በፊት ከዛ ደግሞ አጋጣሚ ጥሩ ስራ አገኘ ማናጀር ሆንኩኝ አንድ ካምፓኒ ውስጥ አንድ ቲም ሐላፊ ነኝ አሁን እንደዛ ሰው ደግሞ MBA ማስተርስ ኦፍ ቢዝነስ አድሚኒስትሬሽን ደግሞ እንደገና ሰራሁኝ ለእንጀራ አይቲ ነው ከዛ ደግሞ ለፋሽንም ቆቅልሽ ሚዲያም ተገኘ እጅግ በጣም ደስ የሚል ነገር ነው አቤ ሰዓታችን እያለቀ ነው ግን ቢያልቅ ይለቅ እንጃ ትንሽ ለሚቀጥለው እናስተርፍ የሚቀጥለው ሳምንት ላይ አስተርፈን እንግዲህ በሚቀጥለው ሳምንት በዛ ያሉላ ጨዋታዎችን ይዘን እንምጣ ያ የሚቀጥሉ ሳምንት የቀሩን ጨዋታዎች ወደ እናንተ እናደርሳለን ለዛሬው ግን እዚህ ላይ እናበቃለን በጣም አሪፍ ነበር ቲጂ ካቤ ጋር አቤ ጨዋታዋቂ ነው እንግዲህ ስፔሻሊ ዘፈኖቹን ስትሰሚ የዘፈን ምርጫ ላይ ያሉት ክላሲካሉን ስትሰሚ ገና ይመለስ ያለው ዘይ ዛኒ ዘፈን የሚመረጥበት እንግዲህ በብዛት እኛ እንግዲህ ልጆች ነበር እንድክድክድክ ይልክ ነበር ዘፈን ጫምታ የዛሬ 14 አመት አሬና እንጂ ክድክድክ ያለው ሳይዝ እና አብሬው እኮ ሰራ ነበር ተው እንጂ ግን አየነው እኮ ፒክቸሩን እንዴት አደስቲ እንደዛማ ነኝ አንደሬጅ ነው ቀጠረ አየነው anyway ሳሪፍ ነበር አቤ በጣም ጣፋጭ ቆይታ ነው ያደረግነው አቤ ብዙ የሚወራ ታሪክ አለው ብዙዎቻችሁ እርግጠኛ ነኝ ደስ ብሏቸዋል በሚቀጥለው ሳምንት ያስተረፍነው ፕሮግራም እናንተ ለእናንተ እናደርሳለን እንግዲህ የዛሬው ግን ያለን ሰዓት እዚህ ጋር ቆመናል አቁመናል ቆንጆ ነበር እንግዲህ በሚቀጥለው ሳምንት እንዳልሽው ቲጂ ያአቤንም ሌላም ነገር ጨምር አድርገን ወሬዎችንም ይዘን ጥሩ ነገሮች ይዘን እንመጣለን ግን ከዛ ፊት ቲጂ ሰሞኑን ቢዚ ነበርኩ ይያልሽ ነው ቢዚ ነበርኩ እንግዲህ ዛሬ አንድ ማስመረቀው ሱቅ አለ ምንድነው የጁለሪ ሱቅ ነው ጌጣጌጥ ሱቅ ማለት ነው ቲጂ ጌጣጌጥ ጁለሪ መሸጫ ከፍቻለሁ ይያልሽ ነው እንግዲህ እኔ ብዙ ሰው እንደማያውቀው ከኢትዮጵያ ሲመጡ ብዙ ሰዎች ያገኙኛል ሞል ውስጥ ጁለሪ ቤት ነው ለረጅም አመት የሰራሁት ከዚህ ከኢቤስ ነበር መሰለኝ ተቀጥሬ ከዚህ ከኢቤስ አሁን ኮንትሮል አድርጌዋለሁ ይያልሽ ነው አዎ እንግዲህ ሰው ተቀጥሮ ሲሰራ ልምዱን አይደለም ይዘው ልምዱን አግያስኩኝ 7 አመት ሰራሁ ከኢቤስ ጎን ለጎን እኔ እሱን ብቻ ነው የሰራሁት ዘገር እና እንደዚህ ጆለሪ ላይ ጌጣጌጥ ላይ ብዙ ልምዶችን አገኘሁና በዛ ልምዴ መሰረት ደግሞ አሁን የራሴን ከፍቻለሁ እንግዲህ ኢትዮጵያም ይሆኑ እዚህም ያሉ ሰዎች ሲጋቡ ከመዋለ ዳይመንድ የሚገዙት ከኔ ነው ማለት ነው ዋው ደስ ይላል በጣም አሁን ከዚህ ደጨረስን እንሄዳለን
እንዴዳለን በሚገባ የሚንበረከኩ ሰዎችን አጅብ ነኝ የሚሉን ተንበረከክ ቲጂ ሰው አሪፍ ነው ቲጂ ኮንግራትስ ብያለሁ ጥሩ ነገር ነው እንግዲህ ይሄን ይመስላል ዛሬ ፕሮግራማችን አይደል ስንብት ነው ይቀራን የሚቀጥለው ሳምንት ሳይበለን አብራችሁ ስለነበራችሁ ከልብና መስግናን እንወዳችኋለን ሰላሙን ለ